ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። እውነት ነው። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ይላል። አሁን እኔ ፕሮቴስታንቶች እያታለሉ ነው ብዬ ነው የማስበው። ወንጌል ሰበከን ክስ አይደለም ያለ ክስ ማለት ነው። ስለዚህ ምዕራፍ አድምጠን ምዕራፍ ጳውሎስ ቅዱስ ጳውሎስ በክርስቶስ ስራ ጠርቃችኋል ሲለን እየሰማህ ነው? ፋሲል ነገር እየረሳ አይደለም። ፋሲል እየሰማህ ነው? እሺ እየሰማህ ነው? ምዕራፍ አምስት የተወሰኑ ቁጥሮች ላንብብ ብለህ ካልክ በኋላ አሁን ሀያውን ደቂቃ የምስራችን ነው የምሰብከን። ምዕራፍ አንድ ቅድም ተረጉመዋለ ብለህ ያልከው ዲቦራ ደጋግማ የለመነችን የምዕራፍ አምስትን ቁጥር ላንብብና ወደ ምዕራፍ አንድ ትርጓሜ ይመለሳለሁ ነው ብለህ ያልከው። እሱን ትርጓሜ ቀጥልና ሀያውን ደቂቃ ከጨረስክ በኋላ 30 ደቂቃ የጴንጤን ችግር እንድታወራ ማስታወሻ እንይዛለን። ዝርክርክ አድርገህ ጉድለታችንን፣ ስንፍናችንን፣ ምንዝርናም ካለን ምንጠጣም ከሆነ ምንሰክርም ከሆነ ምንቅም ከሆነ በዚህ በእርግጥ በዚህ እንታወቃለን አለ። ጴንጤዎች ጠጮች፣ ሰካራሞች ምናምን ነገሮች ነን አይደል? እሱን ሁሉ የምታወራበትን 30 ደቂቃ ሰጥሃለሁ። በኋላ አሁን ወንጌሉ ስበከን ምዕራፍ አምስት ላንብብ የተወሰኑ ቁጥሮች አልክ፣ አነበብክ። ወደ ምዕራፍ አንድ ቅድም አንብበህ ትርጓሜ ነው። ወደ ምዕራፍ አምስትን ራሱ እኮ ቁጥር ስምንት ለምን አላነበብከውም? ግድ የለም ታዩ ምዕራፍ አምስትን ካነበብአድመጠኝ አልተባልክም። ምዕራፍ አንድን ካነበብኩ ማን ምዕራፍ አምስትን ካነበብኩ በኋላ ምዕራፍ አንድን አብራራለሁ ብለሃል። አብራራልና ከዛ ደግሞ ምዕራፍ አምስትንም ታብራራለህ። አሁን ወደ ምዕራፍ አንድ ተመለስ። ቴንክ ዩ። እየሰማ ነው፣ 500 ሰው እየሰማ ነው። ምዕራፍ አንድ ቅድም ያነበብከው ላይ አብራራለን። ቴንክ ዩ። እሺ፣ እግዚአብሔር ይስጥልኝ። እኔ በዋናነት ማለት የፈለግኩት ምንድን ነው፣ በክርስቶስ ስራ ጸድቀናል የሚለው ኢቭን አሁን በግልጽ እዚህ ጋር እንደተቀመጠ በተደጋጋሚም እንደሚነሳው በጸጋው ድነናል የሚለው ነገር እኛ ጋር ያለውን የእኛን ድርሻ እንትን የሚል አይደለም፣ ያንን የሚረሳ አይደለም። እንዳልኩት አሁን ቅዱስ ጳውሎስም እዚህ ጋር ምዕራፍ አንድ ላይ ይሄንን ብሎን ወይም ደግሞ በጸጋው እንደጸደቅ በኢየሱስ ክርስቶስ ስራ ልጆች እንደሆን ከተናገረ በኋላ በዛው መጽሐፍ ላይ ወይም ደግሞ በዛው መልእክት ላይ ምዕራፍ አምስት ላይ ያንን የተናገረበት ምክንያት ምዕራፍ አንድን አብራራና ጨርስልን። ምዕራፍ አንድን አብራራና ጨርስልን። ሰውዬ አውድ የሚባል አለ። አውዱን ጠብቀ ቅድም ባነበብከው መሰረት ፋሲል ይህን ያህል ራሱ ማውራት አስቤ አይደለም የገባው የነበረው። አድመጠ ምዕራፍ አንድን ልክ እንዳልኩት ግን ነው። ምዕራፍ አንድ እየሰማኝ ነው። ምዕራፍ አንድን ምዕራፍ አንድን እየሰማ ነው። ፋሲል አውራ እያልኩ አይደለም፣ ሚዩት አድርጌ ያለሁ ምዕራፍ አንድን ሙሉን ስታነብ ቅድም አላስቆምንህም። ካነበብከው በኋላ ተርጉምልን ብለን ስንል ምዕራፍ አምስት ላይ ያለውን ካላነበብኩ ሞቼ ይገኛለሁ ብለን ስትል ፈቀድንልህ። ሄድክ፣ አነበብክ፣ ሰማን። የምዕራፍ አምስትንም ትደርስበታለህ። በፕሮቴስታንት በእኛም ላይ ያለህን ክስ በሙሉ ዘርግፈ ትናገራለህ። 30 ደቂቃ ሙሉን እሰጥሃለሁ። የጴንጤን ጉድ ዝርክርክ አድርገህ ትነግረናለህ። ይኸው መድኃኔዓለም ምስክሬን፣ ማንም ሰው ጣልቃ አይገባብህም። እንደውም ሰው ቁጥሩ እየጨመረ ነው የመጣው። ጥሩ ነው። እስከ 1000 እስከ 2000 ሊገባ ይችላል። በደንብ አንጠፍጥፈህ የእኛን የጴንጦቹን ጉዳችንን፣ የምንጠጣውን መጠጥ፣ የምንቀመውን፣ የምንዳራውን፣ ዝሙት የምናደርገውን፣ ህይወት የሌለንን፣ የምናጨሰውን፣ የምንጫጫሰውን ሁሉ በሙሉ ዘርግፈ ትነግረናል። ማንም አይነካም፣ ማንም አያስቆምም። አሁን ግን ምዕራፍ አንድ ያነበብካትን የኤፌሶን እሱን በደንብ ተርጉምልን በመጀመሪያ። ቴንክ ዩ። ምዕራፍ አንድን አደራ ያነበብካቸውን ቁጥሮች በሙሉ ተርጉማቸው። መልካም፣ እሺ፣ ችግር የለውም፣ እሄድበታለሁ። ግን እንትን እንዲባል ጴንጤዎቹ ችግር አለባቸው እያልኩ አይደለም። ትምህርቱ ስህተት አለበት ነው እያልኩ ያለው። ስለዚህ እሱም በኋላ እንዲላችሁ ሳይሆን ትምህርቱ ግን ስህተት ነው፣ ኦቪየስ ነው እሱ በኋላ ስህተቱንም እሱን ሙሉ ስህተት ካለ ሰባኪም አይደለሁም። ይህን ያህል ከተናገርኩ ይበቃኛል። ሄርሚ ምናልባት ሰው የሌላ ሰው ግልጽ ነው፣ ባይዞች ተናግሬዋለሁ። ግልጽ አይደለም እንዴ ፋሲል? አስተምርሻለሁ ብለህ እኔ ልማር መጽሐፍ ቅዱሴን አንስቼ ኤፌሶን ምዕራፍ አንድ እኮ በጣም ድንቅ የሆነ ትምህርት ልታስተምረኝ ነው ብዬ እየጠበቅኩ ነው። እኔ ብቻ ሳልሆን 525 ሰው እየጠበቀ ነው። አንተ የገባሁ ምናልባት ለዘብ አድርገህ ተናግረህ ልትወጣ ከሆነ እዚህ ውስጥ የሚሰበሰበው ተማሪ በቀላል የሚለቅ አይደለም። እኔ እንደዛ አይደለሁም። ስለዚህ የኤፌሶንን መጽሐፍ ምዕራፍ አንድን የጀመርከውን አስረዳ። ነጥብ በነጥብ ታስረዳናለህ? ጥያቄ አለኝ፣ ጥያቄ ጠይቃል። እንደገና ዘለህ ሄደሃል፣ ምዕራፍ አምስት ሄደሃል፣ ምዕራፍ አምስትም ላይ ጠይቃለሁ። ስለዚህ ምዕራፍ አንድ መጀመሪያ በደንብ አብራርተህ ውጣ። እንዲሁ ሜዳ ላይ በተንህን መቼም አትሄድም። እንደዚህ
አንጠልጣይ ፊልም አርገህብን። ምዕራፍ አንድን ኤፌሶን አንብበዋል ፋሲሎ? ስለ መድኃኔዓለም ስለተሰቀለው ጌታ ተርጉምልን እና ቢያንስ ምዕራፍ አምስት ተርጉም። እሺ እሺ፣ ጥሩ። ምዕራፍ አንድ እያለ ያለው እንዳልኩት ቅዱስ ጳውሎስ በልጆች ሆነናል እያለን ነው። ልጆች የሆነው ደግሞ በኢየሱስ ክርስቶስ ስራ ነው፣ በግልጽ እንደተቀመጠው ማለት ነው። ከዛ በኋላ ክርስቶስ እንዳዳነንና ጸጋውንም እንዳበዛልን ደግሞ ይናገራል። በዚህ ሁሉ ደግሞ የእግዚአብሔር ዓላማ ምን እንደሆነ በግልጽ ተቀምጧል። እንደሚለው በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ አንድ ሰው በኢየሱስ ክርስቶስ ስራ የእግዚአብሔር ልጅ ሆኗል፣ በጸጋውም ድኗል። ይሄ ማለት ግን አሁንም ደግሜ ነው የምናገረው፣ እሱ ያለበትን ድርሻ እንዲረሳ የሚያደርግ በፍጹም አይደለም። በቅድስና መኖር ከአንድ ክርስቲያን የሚጠበቅበት ግዴታው ነው፣ ግዴታ ማለት ነው። ያን ካላደረገ ደግሞ የእግዚአብሔርን መንግስት አይወርስም። ለዛ ነው እኛ አሁን ላይ ሆነን በድፍረት የዘላለምን ህይወት ወርሻለሁ፣ ጨርሻለሁ፣ አልቋል ማንለው ማለት ነው። ይሄው ነው ወንጌል። በክርስቶስ ስራ ስለ መዳን ነው የሚናገረው፣ ግን ደግሞ ክርስቶስ ህይወትን ነው ለእኛ ሰጥቶን ሄደው፣ ወይም ደግሞ በእሱ ፍለጋው እንድንከተል ያሳየንን ህይወት ትቶልን ሄደው። በዛ ህይወት መሄድ ግዴታችን ነው። ክርስቶስ ያዘዘን ትእዛዛት አሉ፣ እነሱ መፈጸም የአንድ ክርስቲያን አማራጭ ሳይሆን ግዴታ ነው። ለመዳን ነው የሚያደርገው ያንን ነገር፣ ለመዳን ያንን ማድረግ አለበት። ወንጌል ይሄንንም ጭምር የሚጨምር ነው ብዬ ነው የማምነው። እግዚአብሔር ይስጥልኝ፣ ይበቃኛል። እኔ እንዳልኩት ሰባኪ እንቀጥላለን። ኦኬ፣ ስብከቱን እንግዲህ አልቻልከውም ማለት ነው። ከዚህ በላይ አናስጨንቀህም። ዋናው እውነቱ ነው። ስብከት ለተወሰኑት የሚሰጥ ስጦታ ነው ብዬ አምናለሁ፣ ግን እውነቱን ሁሉም ሰው ማወቅ አለበት። አንዴ ስማ፣ ከዚህ ቀጥሎ ሀያ ደቂቃ ንጹህ ሀያ ደቂቃ እሰጥሃለሁ። የኤፌሶን አምስትን ቅድም ያነበብኩ አላደር፣ ስለ ዝሙቱ ስለ መዳራቱ ምናምን ነገር እነዚህን የሚያደርጉ በእግዚአብሔር መንግስት ርስት የላቸውም ይላል አይደል? ስለዚህ ይሄ ኢሞራሊቲ የሆነ ነገር መጠጣት፣ ማጨስ፣ መቃም፣ ማመንዘር፣ መዘሞት የጴንጤው መታወቂያው ነው አይደል? ናይት ክለቡ አታቋርጠኝ እኮ ነው ብዬ መለፋ ሲ እኔ ስለ ሰዎች ሳይሆን እያወራሁ ያለሁት ይህንን ያደረገ ከመንግስተ ሰማያት ሚዩት አድርጌ ያለው አታቋርጠኝ ብዬ ስልህ አውራ ማለት አይደለም። ያንቱ አንድ ትልቁ ችግሩ ከዚህ በፊት መታልፋ ሲሉ አታቋርጠኝ ብዬ ስለምንህ፣ ኧረ እንደው ስለ መድኃኔዓለም ስለተሰቀለው እባክህ እባክህ ብዬ ስልህ ዝም ብለህ ነው የምታወራው። አታቋርጠኝ ልሰጥ ነው፣ ሀያ ደቂቃ ንጹህ ልሰጥ ነው። ያው እንግዲህ ናይት ክለብ በማብዛት ይታወቃሉ ጴንጤዎቹ። ድራፍት ቤቱም የነሱ ነው። ጫትም የሚሸጡት የሚቅሙት ያው ጴንጤዎቹ ናቸው፣ የኔ ወገኖች። የሚያጨሱትም የሚጫጫሱትም እነሱ ናቸው። ጾምም ሲገባ አንድ ያስጨርሽኝ እያሉ የሚሯሯጡ ይኸው ጴንጤ ሆኑ። እስኪ በኤፌሶን አምስት ላይ ባልከው መሰረት በደንብ የኛን ድካማችንን ዝርዝር አድርገህ ንገረን። ይኸው ሀያ ደቂቃ ስለ ጴንጤ ብለህ የምትለውን ነገር በሙሉ የምታውቀውን፣ የማታውቀውን፣ የሰማውን፣ ያልሰማውን ሁሉ የመሰለህን፣ የጠረጠርከውን ሁሉ በሙሉ ሀያ ደቂቃ ሰጥቻለሁ። ጓይድ ከአስር ነው ከሰላሳ ታቆማለህ። ፒውር ሀያ ደቂቃ ስለ ጴንጤ ሁሉ የምትናገር በአፍንጫሽ ይውጣ ዲቦ። የአንቺ ጥያቄ ማንም አይቀበልሽም። አሁን ስለ ጴንጤው ጉድ ንገረን ፋሲሎ፣ ሀያ ደቂቃ ስለ ወንጌሉ አልሆነልህም። እንግዲህ ደግሞ ስለኝ ስለ ድካማችን እስኪ ንገረን። እግዚአብሔር ይስጥኝ። ሁለት ደቂቃ ይበቃኛል። ሀያ ደቂቃ መልካም፣ ልሞክር ልሞክር። ያ በለው። እሺ መልካም፣ የጴንጤውን ጉድ እናገራለሁ በደንብ። እሺ አንደኛው የጴንጤ ጉድ ምንም ብሰራ መንግስተ ሰማያት እኖርሳለሁ ማለቱ ነው። ይሄ ትልቅ ጉድ ነው። ባይዘው የሌለ መጽሐፍ ቅዱስ ላይ በፍጹም የሌለ ክርስቶስ ያልሰበከው አዲስ ወንጌል ነው። ወንጌል ከተባለ ማለት ነው ይሄ ጴንጤ ጉድ ነው ለእኔ ማለት ነው። ሌላው ክርስቶስ በግልጽ አስቀምጦ ስለ ጥምቀት የተናገረውን ነገር መካድ ነው የጴንጤ ጉድ። ያ በተደጋጋሚ መጽሐፍ ቅዱስ አንድ ሰው ለምን መጠመቅ እንዳለበት በግልጽ እየተናገረ ያንን መካድ ለእኔ መጽሐፍ ቅዱስን ብቻ ብሎ ያውም መጽሐፍ ቅዱስን እቀበላለሁ ከሚል አንድ ክርስቲያን ላይ ነኝ ከሚል ሰው የምጠብቀው ነገር አይደለም። ይሄ ጉድ ነው ለእኔ። ሌላው ስለ ክርስቶስ ስጋና ደምም መጽሐፍ ቅዱስ በግልጽ ያስቀመጠውን ጌታ
ከየትኛውን ትምህርት በላይ በሚባል መልኩ አስጠንቅቆ ያስተማረውን ትምህርት ብዙዎቹ እስኪሸሹት ድረስ የተናገረውን ትምህርት ክዶ በራሱ መንገድ መተርጎም ነው ለኔ የጴንጤ ጉድ። ያ ብዙ መጥቀስ ይችላል ወይ? መናገር ይችላል። መጽሐፍ ቅዱስ ላይ ያለውን የክርስቶስ ትምህርት የሚሽር ግን ደግሞ ከተላላው ሚል ነው። ያ ኤፌሶን ምዕራፍ 5ን መሰረት አድርገህ ነው አይደል የምትናገረ? ይከረ ታዲያ ኤፌሶን ምዕራፍ 5 ምንድነው የሚለው? እስኪ አንብበውና በዛ መሰረት ነው ቁርጥ ነግረን የሚገባው። ወንድማለም ምን ሆነ ነው? ያልሽ ኤፌሶን ምዕራፍ ማን ነው? ኤፌሶን 5 ምን ይላል መሰለሽ? ቁጥር 6 ላይ ከዚህ የተነሳ በማይታዘዙ ቁጥር 6 ቁጥር 6 ከቁጥር 1 ጀምረህ አይደል እንት ያነበብከው እስከ ቁጥር 5 ድረስ የእግዚአብሔር መንግስት ነው። አዳምጠኝ፣ የእግዚአብሔር መንግስት አይወርሱም የተባሉት የተዘረዘሩበት ዝርዝር ላይ ታገኛቸዋለህ ወይ ነው ወንጌላዊ አማኞችን በዛ መሰረት ነው አስረዳ የተባልከው። ኦፍኮርስ ያ ያ ትምህርታቸው ይገኛል እዚህ። ኖ ያ የሚሰሩትም ኃጢአት እዛ ጋር የምንሰራውም ኃጢአት አለ። ፐርሰናል አላወራም ማለት ጥሩ ሰዎች ሊሆኑ ይችላሉ። ኖ ኖ የምን ጥሩ ሰዎች ምንም የማያምንም ሰው ጥሩ ሊሆን ይችላል። ኖ ኖ የምን ጥሩ ሰዎች ምዕራፍ 5 መሰረት የጴንጤ ህይወት በምዕራፍ 5 መሰረት ነው የምታወራው። መልካም እሺ። ምዕራፍ 5 ላይ አሁንም ልድገመውና ከዚህ የተነሳ በማይታዘዙ ይላል። ባይዘይ ክርስቶስ ያለውን ነገር አለማድረግ አለመታዘዝ ነው፣ አመጽ ነው። ስለዚህ በሚያምጹ ወይም ደግሞ በክርስቶስ ቃል ላይ ምንድነው በክርስቶስ ቃል በሚያምጹና በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል ነው የሚለው። ምን ስላደረጉ በግልጽ የተቀመጡትን ኃጢያቶች ስላደረጉና እንዳልናቸው እነዛ ኃጢያቶች ዘርዝራቸው ስላልተቀበሉ ዘርዝራቸው እነዛ ጴንጤዎች የሚያረጉ መጽሐፍ ቅዱስ የሚያስተምረውን ትምህርት በራሳቸው መንገድ ፐርቨርት አድርገው ሰዎችን ስለሚያስተምሩ ፋሲል ከቁጥር 3 ጀምሮ ያለውን ቃል መሰረት አድርገህ ነው የምትናገረው። ያወቁትን ሰዎች ራሱ ስለሚያታሉ ቃሉ እንደሚለው ማለት ነው። በከንቱ ንግግር ማንንም አያታላችሁ ነው የሚለው ባይዘው። ስለዚህ አማኞችን እውነተኛ አማኞችን በስራችሁ አትድኑም፣ ስራችሁን ተው፣ ችግር የለውም ኃጢአትን ብታደርጉ ማለት ባይዘው። ፋሲል ቆይ ቆይ እየሰማኸኝ ኤፌሶን 5 ላይ የተጠቀሱት ኃጢያቶች ዝርዝራቸው ይታወቃል አይደል? ማይኩን ክፈትና ንገረኝ ፋሲሊ፣ ንገረኝ ኤፌሶን 5 ላይ ቀደም ያነበብካቸው ኃጢያቶች የኃጢያት ዝርዝሮች አሉ አይደል? ይሄንን ወቁ ካለ በኋላ ምንድን ነው ብሎ የሚለው? ይሄንን ወቁ ብሎ ካለ በኋላ ከዚህ የተነሳ በማይታዘዙ ይሄንንም ወቁ ብሎ ካለ በኋላ የሚለው ቀጥሎ ይልና አመንዝራም ቢሆን ወይም እርኩሰትን ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም ነው የሚለው። ቆይ ፋሲሎ፣ አሁን የምትይዝልን ለዚህ የምንሰማህ 580 ምናምን ሰው ጴንጤ ነው የሚሰማህ። ምንም ለምን እንዲህ ትለናለህ ብለን አንልም። ኃጢአታችንን ዝርግፍ አድርገህ በቃሉ መስታወት አሳይተህ በኋላ ላይ የንስሐ ጥሪ አድርገህልን ወይ ጸልይህልን ትወጣለህ። አሁን እዚህ የተዘረዘረው በኤፌሶን 5 መሰረት አመንዝራነት አለ፣ እርኩሰትን ማድረግና መመኘት አለ፣ ጣዖት አምልኮ ሁሉ አለ። እነዚህን ሁሉ ነው እንደምናደርግ ቅድም ነግረናል። ምክንያቱም ፈሪ ሪኩዌስት ላስገብስ ስለላካችሁ ነበረ ላይክ ኦርቶዶክሶች ወንጌል ያስፈልጋችኋል የሚል ነገር ስላነሳችሁ ነበር የገባሁት። እኔ ደግሞ ኦርቶዶክሶች ሳይሆኑ በዚህ ሰዓት ኦፍኮርስ ሁሉም ወንጌል ያስፈልጋቸው ወንጌል የሚያስፈልጋቸው ብዬ ነበር ስመልስ የነገረው ኤርሚ። ፋሲል እሱማ እኮ ቅድም ቀረ የአንተን ኃጢአት ለነገር አልገባውም። ገደለም ታውቀዋለህ፣ ዝም ብለው ፌስ ካልሆነ በስተቀር እንደማመጥ ፋሲል፣ እንደማመጥ ስለ አልፈልግም፣ እንደማመጥ ስለ አታውራ እባክህ። ኤኒዌይስ ማለት ቦታ ልልቀቅ ብዬ ነው። ችግር የለም። ለምን ተለቃለ? የቀልድ ንግግር ከመጣ ማውራት ትችላላችሁ እናንተ የመውጣት ትችላለነበረውነገረው ብዙ ስህተት አለ። ብዙ ጉዳለበመረጃ እሺ፣ ኤርሚ ሰማለሁ። እሺ ቀጥል። በስመ እኛ ቅድም ወንጌል ንገረን አልንህ። ወንጌል ስለ ምስራች ነው አልከን። ንገረን ብለን ስንል ወደ ክስ ውስጥ ገባ። ፕሮቴስታንት በዚህ ወጥቶ ፕሮቴስታንት በዛ ሾልቆ፣ በዚህ ጋር ስትይዟቸው በዛ ጋር ያሟልጫሉ፣ በዚህ ጋር ሲመጡ በዚህ ይላሉ እያልክ የኃጢአት ድካማችንን የጴንጤን ስህተት ለማውራት ነው የፈለግከው። ቅድም ምናልኩ 20 ደቂቃ
ማን 15 ደቂቃ ስለ ምስራቹ ቃል ነገረን ወንጌል የምስራች ነው ብላል የምስራቹ ነገረን ብለን አፋችንን ከፍተን سنጠብቅህ አንድ ደቂቃ እንኳን የምስራቹን አይደለም የነገርከን ምንድነው የነገርከን በወንጌሉ ላይ የተጻፉትን ጌታችን የተናገራቸው አንድ አንድ የፍርድ ቃላቶችን ነው የነገርከን የምስራቹን ሳትነግረን ስለ ፍርድ ነው የነገርከን ጌታ ግን ሲመጣ ለአይሁዳውያን የነገራቸው አስቀድሞ ሰላምና የምስራችን ነው የሰበከው የፍርዱንም ቃል ቢናገርም ግን ሰላምና የምስራችን ሰብኳል ጠበቅንህ 15 ደቂቃ ሰጠው በ3 ደቂቃ ውስጥ ጨረስኳል አሁንም ደግመን ንገርም ስለለ የናንተ እንደምትሉት ሊዳልክና ኤፌሶን መልእክት እኛ ጴንዶቹ የጻፍነው አድርገህ ኤፌሶን መልእክት መጻፍ ምራፍ አንድን አነበብከው ታርጉምልን ብለ ስለለ ሞቼ ገኛታለው ምዕራፍ 5 ከቁጥር 1 እስከ 4 እስከ 5 እስከ 6 ካላነበብከው አልክ ቢኒ ፍቀዱለት በቃ ሄዶ ያንብብ አለ አነበብን ይሄ ማለት የናንተ ህይወት ነው አልከን የትኛው የኤፌሶን መልእክት መጻፍ ምራፍ 5 አመንዝራነትና ጣዖት አምላክነት ኢሞራሊቲ የሆነ ኑሮ የናንተ ነው አልከን እኔም ደሞ እንኳን መንኩሉ ያው ጫት ቤቱ አጠቃላይ ጴንት ያለ እኔም ያላልኩም ለማንኛውም ሚዩት አድርገው የሌለውና ውሸትም ይናገር ሰው ኖ ሚዩት አድርገው ፋሲል እኔ አንተ ማመልመን የለብኝም ሚዩት አድርገውና አልናገር ሚዩት አድርገው ፋሲል እሺ በሰላም እንደመጣ በሰላም መውጣት አለበት ቴንኪው የጴንጤውን ጉድ መናገር አለብኝ አልኩ ኦኬ እንትን ብለ መዋሸት የለብህም ይርም እታችሁ ረድ ስለዚህ ሰምተናል ጉዳችንንም ንገረን ብለን 20 ደቂቃ ሰጠኑ ምንም ሊናገር አልቻለም የምስራቹ ንገረን ብለናል ነው አንድ ደቂቃ ማነው 3 ደቂቃ ያህል ተናገረ ከ3 ደቂቃ ውስጥ የምስራች ሳይሆን በመጽሐፍ ቅዱስ ላይ የተጠቀሱ የፍርድ ቃላቶችን ነው የነገረን this is orthodox ምንላችሁ ይሄ ነው orthodox ምንላችሁ ስብከት ይሄ ነው ስብከት በእነሱ ቤት መናፍቃን የመቤታችን ጠላቶች እያሉ ማላዘን ነው በክስ የታጀበ በመናምን ማለት ነው አሁን አንድ ጴንጤ ያስገባለው እስከዛሬ ደስ ሶሻል ሚዲያ ላይ መጥቶ ገብቶ ማያቅ ስለ ኢየሱስ ክርስቶስ የምስራች ቃል ሊነግረን የሚችል እኔ ከማቃቹ ጴንጤዎች ውስጥ አንድ ሰው ጋስት ላኩልኝ የምስራቹ ሊሰብከን የሚችል የምስራች ማለት ምን ማለት እንደሆነ እናሳያችኋለን ኦርቶዶክሳዊ የምስራች መስበክ ማለት ምን ማለት እንደሆነ ካልሆነ ዳንዬ ይሰብከናል እና ለምን የረዲ ለፋሲሉ ጥያቄ አለኝ አልተረዳሁም ኤፌሶን ምዕራፍ 1 ማታመጭብን እንዴ ዲቮ በቃ ነገረሽኮ ኤፌሶን ምዕራፍ 5 ራሱ ሙሉን እንዲያነብልኝ ይፈልጋለሁ ከዘረዘረ በኋላ ኮሐዋርያው ቅዱስ ጳውሎስ የሚደመድምበታለውና እሱ ላይም ጥያቄ አለኝ ምን ይሻለኛል አይ ከነ ጥያቄሽ ጨምር ተነስተሽ ወደ ቤትሽ ሄደሽ ታይ የለም መልስ ኦርቶዶክስ መልስ አላት ሚዲያ ላይ ብቻ ነው ኦርቶዶክስ መልስ አላት ለምንድን ያለው ምንድነው ለምርጫ ቀስቀሳ ነው ብሎ እንዳለው ሰይጣን እንደዛ ላይ ይላሉ ያው እነሱ ናቸው ብዙ ሲቀልዱ መስማውና ቄሶቹ ተንኮለኞች ናቸው እና አንድ ሰው እንደዚህ ብሎ በመድር ላይ ሲኖር የነበረ ጠጪ ቃሚ ምናምን ነገር ነው ያው ናይት ክለብ የሚያወደለደል ሞታሉ ሲሞት ወደ መንግስተ ሰማይ ወደ ሰማይ ሄደ ወደ መንግስተ ሰማያት ሲደርስ በዛ በእግዚአብሔር ዘንድ በግራ በኩል የሲኦል እሳት ይነዳል በሩ ላይ ደግሞ በዛ በሲኦሉ በር ላይ ያላበው እንደሚባለው የቀዘቀዘ ቢራና በበረዶ ውስኪ ምናምን ነገር ያደረጉ ቆነጃጅ ሴቶቹ ምናምን ነገር ሁሉ እዛ ማሳጅ ሁሉ እየተደራረጉ እዛ ቆመዋል አሉ መንግስተ ሰማያት በር ላይ ማነው ሲኦሉ በር ላይ እና ወደ መንግስተ ሰማያት ደሞ ሲሄድ እዛ መንግስተ ሰማያት ደሞ ዝማሬ ነው ስግደት ነው መውደቅ ነው መነሳት ነው ለንጉሱ እና ሁለቱም ቦታ በመጀመሪያ የሲኦሉን አሳዩት ያ ቆነጃጅቱ ያለበት ውስኪው ምናምን ነገር የሚራጭበት ምናምን ነገር በሩ ላይ ነው ያለው እሳቱን አላየውም ፊት ለፊት በር ላይ ሴቶቹ ተቀምጠዋል መጠጡ አለ ምናምን ነገር ከብርቻቻው አለ እሱን አሳዩትና ወደ ገነት ደሞ ሲወስዱት እዛ አለ እና ከሁለቱ የትኛውን ተመርጣለ ብሎ ሲሉት ያው ቀድሞም በመድር በነበርኩበት ኑሮዬ ከጥንቱም የለመድኩት የኖርኩት በማሳጅ ነውና መጠጡንም እንዳይቀርብኝ እዚህ እና አዛኛው የሚጠጣበት አካባቢ ላይ ያለው ላይ ወሰዱኝ አለ እና ወሰዱት ብሎ ሲባል ምርጫ ካደረገ በኋላ ሲወስዱት ሲሄድ ተመልሶ ሲሄድ እሳቱ አፍጥጦ ፊት ለፊት ታየው እነዛ በገነት ማንበስ ሲኦል በር ላይ የነበሩ ሴቶችና ያ መጠጡ ሁሉ በረዶም ውስኪውም በሙሉ ተነስተዋል እንዴ
በመጀመሪያ ያየሁት አሁን የለም ብሎ ሲሉ ብሎ ሲጠይቅ እሱን ለምርጫ ቀስቀሳ ነው የተጠቀሙ ነው ብለው አሉታሉ። እና ምርጫህን እስክትመርጥ ድረስ ለምርጫ ቀስቀሳ ነው የተጠቀምንበት፣ አሁን ተነስቷል። ስለዚህ ለአንተ በበረዶ እዚህ የሚያቀርብልህ የለም፣ ምርጫ ያደረግካት ሰዓት ውስጥ ትገባለህ። እሱን ለምርጫ ቀስቀሳ ነው የተጠቀምነው ይላሉ። የኢትዮጵያ ፖለቲከኞች እንደዛ አይደል ብለው የሚሉት እስክንመርጣቸው ድረስ አባይን በእያንዳንዱ ጓዳሽ ውስጥ አስገባዋለሁ፣ በደጃችሁ በቆሎ እየተከላችሁ ጎመን እየተከላችሁ ትበላላችሁ፣ እኔ ከተመረጥኩ የኢትዮጵያ ወንዞች ወተት ያፈሳሉ አይነት ወሬ ነው የሚያወሩት። ከመረጥናቸው ግን በኋላ በየቦታው ቦምብ ሲወራወሩ ነው የምናያቸው። አይደለም እንዴ ነው? ኦርቴም እንደዚህ ናት። ኦርቶዶክስ ለምርጫ ቀስቀሳ አይነት በየሶሻል ሚዲያው ተወጣና ኦርቶዶክስ መልስ አላት የሚል ድምፁ ጎርነን ያለ ሰውዬ ሲናገር ታለ። አይ እነኚህ ሰዎች በእርግጥም መልስ አላቸው ማለት ነው። እስቲ ጥያቄያችን ይዘን ጠጋ እንበልን ብለን ስንል አንድ ጥያቄ ስጠይቅ፣ ልጅ ሆይ ደፍረህ ደርሰህ የስላሴን ሚስጥር አትመራመር ብለው ይሉሃል። አረ የዘላለም ህይወት በማን በኩል ነው የሚገኘው? ከነዛ ጋር ዋልክ እንዴ? ከመናፍቃኑ ጋር ብለው ይሉሃል። መልስ የለም። እና ዲቦራ መልስ ቢሰጥሽ ኖሮ ከቤተ ክርስቲያን ባልወጣሽ ነበር ከነነጠላሽ። አሁን እዚህ መተሽ ኦርቶዶክስን መልስ አንጡ ብለሽ ታስቸግሪያቸዋለሽ እንዴ? ታያቸው። ሀያ ደቂቃ ሰበከ። ከሀያ ደቂቃ ውስጥ ሶስት ደቂቃ ተውጦልሽ ከሆነ እሰየው፣ እሷኑ ቆርጠመሽ ተኝ። ካልሆነ ኦርቶዶክስ መልስ የለም። ወይኔ ወይኔ፣ መዋኘት እውነትህን ነው እኮ ዲቦራ። ዲቦራ ገርሚ ነሽ እኮ። እኔም ገርመሽኝ እኮ ነው። ኤፌሶንን ሊያብራራለች ትፈልጊያለሽ እንዴ? ግን ኦርቴ እናቴ እሱስ ሊሆን ኤፌሶንን የሚያክል መጽሐፍ መጥቀሱ በጣም የሚገርም ነው። ተሳስቷል ፋሲል ነው። ሌሎች የመጽሐፍ ቅዱስ ክፍሎችን ቢመርጥ ጥሩ ነበረ። ኦኬ እኔ ግን ለምደ ሳቄ የሚመጣው ወንደ ወገኖቼ ያሳዝኑኛል። ህዝቤ በእውነት ሎክ አሁን አንድ ጴንጤ 20 ደቂቃ ብሰጠው እስካሁን ድረስ አረባ አካቁመው በቃ አቁም፣ ስብከት አቁም፣ ወደ ትምህርት ቀይረው ብዬ ብለው አያቁምም። አሁን እንግዲህ ሴቶች አይሰብኩም ነው ተብሎ የሚባለው እኔ ዲቦራውን እዚሁ አሰብካታለሁ። ሰበኪ ይህን 600 ሰው ወንጌል ማለት ማን እንደሆነ ማለት ነው። በኦርቶዶክስ ቤተክርስቲያን መጽሐፍቶችም ሴቶች ሲሰብኩ ተገኝተዋል። ገድላታቸው ላይ ኦርቶዶክስ ሴት አትሰብክም ብላ የምትለው ውሸቷን ነው። ይኸው ሐዋርያ የሆነች ሴት አለች። እንደውም ሐዋርያ ሴትዮዋ ስሟን አልጋነሽ ብለህ ብትላት አፖስትል አልጋነሽ ብለህ ልትላት ትችላለህ። አለች ይኸው እዚህ። እና ዲቦ ስለ ኢየሱስ ክርስቶስ እስኪ ንገሪን ከነ ነጠላሽ ማለት ነው። እሺ ስሙ እንግዲህ ኦርቶዶክሳውያን ሰባኪያን ስሙ፣ በክርስቶስ ያመኑ የእግዚአብሔር ወንዶችና ሴቶች ልጆች ስላዳናቸው ጌታ ምን እንደሚናገሩ ስሙ። ቴንኪው። ቀጥይ ሲስተር። እሺ ጌታ ኢየሱስ የተባረከ ይሁን። እንኳን ክርስቲያኖች ሆነን እንኳን እውነት ገባን እንኳን ስለዚህ ስላዳኙ ስለ ታላቁ ጌታ ስለ ጌታ ስለ ኢየሱስ ክርስቶስ እንድናወራ እግዚአብሔር እድልን ሰጠን። ኢየሱስ ክርስቶስ ወደ ምድር የመጣበት ትልቁ ምክንያት ሰው የመሰለበት ሳይሆን ሰው የሆነበት ትልቁ ምክንያት ስለኛ ኃጢአት፣ ስለኛ በደል፣ ስለኛ መተላለፍ ሊሞትልን ነው። ሊሞትልን ስለ ኃጢአታችን ዋጋ ሊከፍል፣ ስለ በደላችን ዋጋ ሊከፍል፣ በመስቀል ላይ እኛ ልንሰራ የማንችለውን ስራ ሊሰራልን እርሱ በበረት ተወልዶልናል፣ በመስቀል ላይ ሞቶልናል፣ በትንሣኤው ደግሞ ሕያዋን አድርጎናል። አሜን። ኢየሱስ ክርስቶስ
ሰው የሆነበት ትልቁ ምክንያት፣ እኛን የመሰለበት ትልቁ ምክንያት፣ በበረት ግርግም የተወለደበት ትልቁ ምክንያት፣ ያለ ወንድ ዘር የተወለደበት ትልቁ ምክንያት ስለ በደላችንና ስለ ኃጢአታችን ሊሞትልን ነው። በበደላችንና በኃጢአታችን ሙታን ለነበርን ለኛ፣ ከእግዚአብሔር መንግስት ርቀን ለነበርን ለኛ፣ ከዚያ ከአሮጌው አዳም መተላለፍ የተነሳ እግዚአብሔርን አለመታዘዝ የተነሳ ሞት በሰው ልጆች ሁሉ ላይ ነግሶበት በነበረበት ጊዜ ይህንን የአዳምን ዘር ወደ እግዚአብሔር መንግስት ሊያቀርበው በመጥፋቱ ምክንያት ጌታ ኢየሱስ ክርስቶስ ከድንግል ማርያም ተወለደ። በመስቀል ላይ ዋለ። ሞትን ድል አድርጎ ተነሳ። በስሙ ለሚያምኑ በኢየሱስ ክርስቶስ ሊያመኑ መስቀል ላይ የተሰራልኝ ስራ በቂ ነው። ኢየሱስ ስለ ኃጢአቴ፣ ስለ በደሌ፣ ስለ መተላለፌ ሞቶልናል። አብ አንድያ ልጁን ሰጥቶናል። በደለኞች ሳለን፣ ሙታኖች ሳለን፣ ኃጢአተኞች ሳለን ልጁ ኢየሱስ ክርስቶስ በመስቀል ላይ ዋጋን እንዲከፍል አድርጎልናል። በእርሱ ለሚያምን ደግሞ የዘላለም ሕይወት አለው ብሎናል አብ። አብ በላከው በኢየሱስ እናምናለን ለምንለኛ ሕይወትን ሰጥቶናል። የዘላለምን ሕይወት ሰጥቶናል። አጽድቆናል፣ አጥቦናል፣ አንጽቶናል፣ ቀድሶናል፣ ጸድቀናል። በማን ካልን መስቀል ላይ በተሰራልን ስራ፣ በበረት ግርግም በተወለደው በኢየሱስ ክርስቶስ በማመናችን የተነሳ እኛ የዘላለም ሕይወት አለን። ወንጌል ማለት የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በማመን የእግዚአብሔርን ልጅነት፣ የመንግስተ ሰማያትን ወራሽነት፣ የእግዚአብሔር ወራሽነትን እናገኛለን። ወንጌል ይሄ ነው። ኢየሱስ ሰው የሆነበት ትልቁ ምክንያት ስለኛ ኃጢአት ሊሞት ነው፣ ሊቤዠን ነው፣ ከኃጢአታችን ነፃ ሊያወጣን ነው፣ ሊያጸድቀን ነው፣ ሊቀድሰን ነው፣ የማይጠፋን ህይወት ሊሰጠን ነው። እና ዲቦራ ኢየሱስ ክርስቶስን ስላመንሽ ጸድቄያለሁ ነው የምትይው? አዎ። ድኛለሁ ነው የምትይው? አዎ። የዘላለም ህይወት ይዣለሁ ነው የምትይው? አዎ። ምንም ሳትሰሪ? አዎ። ብሰራ በእግዚአብሔር ፊት ጽድቅ ሆኖ ሊቆጠርልኝ የሚችል መልካም ስራ የለኝ። የእግዚአብሔር አብ ጽድቅ ልጁ ኢየሱስ ክርስቶስ ነው። ዲቦራን ሲያይ የሚመለከተው ኢየሱስን ነው። ኤርሚያስን ሲያይ የሚመለከተው እግዚአብሔር አብ ልጁ ኢየሱስ ክርስቶስ ነው። ምክንያቱም እርሱ ምንድን ነው? ጻድቅ አምላክ ነው። ከሰው ልጆች በወንድ ዘር ፍቃድ የተወለደ ስለ ሰው ልጆች ኃጢአት ዋጋ ከፍሎ በእግዚአብሔር ዘንድ ጻድቅ ሊያስደርግ የሚችል ማንም የለም ከአብ አንድያ ልጅ ከኢየሱስ ክርስቶስ ውጭ። ስለዚህ እኛ ምን ብለናል? ጸድቀናል። ኢየሱስ ስራችንን ሰርቶልናል። ያረፍነው ለዛ ነው። እኛ የምንሰራው ስለ ጸደቅን ነው። ለመጽደቅ አንሰራ። ምክንያቱም የጽድቅ ስራ በኢየሱስ ክርስቶስ የተገለጠ ብቻ ነው። ማንም ሊጸድቅ ቢወድ በኢየሱስ ክርስቶስ ሲያምን ብቻ ነው። በኢየሱስ ያላመነ የፈለገ ድሃ ቢያበላ፣ የፈለገ ገዳም ቢሰራ፣ የፈለገ ብዙ ነገር ቢያደርግ የእግዚአብሔርን መንግስት ሊወርስ አይችልም። ከኃጢአት ነፃ ሊሆን አይችልም። በደሙ የኃጢአትን ይቅርታና ስርየትን አግኝተናል። ሃሌሉያ። የኢየሱስ ክርስቶስን ደም ሊያቆሽሽ የሚችል የኃጢአት ጉልበት የለም። የኢየሱስ ክርስቶስ ደም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉን የሚለው ያነጻል። እኛ ነጽተናል፣ በደሙ ነጽተናል፣ በደሙ ተቀድሰናል፣ በደሙ ታጥበናል። የዘላለም ህይወትን በኢየሱስ ክርስቶስ አግኝተናል። እሺ፣ ቅድም ፋሲል አነባለሁ ብሎ የዘለለውን ቃል እኔ ላንብብላችሁ። በጣም ደግሞ ወደው ኤፌሶን ምዕራፍ 2 ክብር ሁሉ ለቃሉ ባለቤት ይሁን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሜን። በጸጋ ድናችኋልና
በጸጋ ድናችኋልና በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። አሜን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው ነፃ ስጦታው የአብ ነፃ ስጦታ ልጁ ኢየሱስ ክርስቶስ በእምነት አድኗችኋልና ይልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱን እንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? በክርስቶስ ኢየሱስ ፈጠረን ይላል። አሜን። ከእግዚአብሔር ምን የተነሳ ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔር ምን ስለሆነ በምህረቱ ባለጠጋ ስለሆነ አንድያ ልጁን ኢየሱስ ክርስቶስን ምን አለናል? ሰጠን። ይህንን ጌታ በወንጌል እውነት ሰማ ነው፣ አሜን ብለን ተቀበል ነው። አብ የላከውን አንድያ ልጁን አሜን ብለን ተቀበል ነው። የዘላለምን ሕይወት አገኝንበት፣ አረፍንበት፣ ጸደቅንበት፣ ተቀደስንበት፣ ወደ አብ መግባት ሆነልን ከእርሱ ጋር ለዘለዓለም። አሜን። ለዘላለም በቀኙ አስቀመጠን። ሃሌሉያ። ይህ ሁሉ የሆነልን ለምንድን ነው? በእኛ ስራ ነው? በእኛ ስራ እንድንመካ ነው ሲባል አይደለም። ኢየሱስ ክርስቶስ መስቀል ላይ ከሰራው ስራ የተነሳ በልጁ በኢየሱስ ክርስቶስ የሚያምን የዘላለም ህይወት አለው ተብሎ ስለተጻፈ። ሃሌሉያ። የዳንበትን እውነት እኮ ስናወራ አይቀልብንም፣ ታውቃላችሁ፣ አይቀልብንም። ኢየሱስን ለማውራት በወይን ጠጅ እንደሰከረ ሰው ነው የምናወራው። እኛ መጠጥ ስላሰከረን ሳይሆን በመንፈስ ቅዱስ ስለሰከረን ነው። በቃ የእግዚአብሔርን መንፈስ ዲቦ የሚዩት ነሽ? እስካሁን የሚዩት ነኝ። ለሶስት ደቂቃ ምናምን ያህል ብቻ። እሺ። የዮሐንስ ወንጌል ምዕራፍ ሶስት እንደዚህ ይላል። ክብር ለኢየሱስ ይሁን። ሙሴ በምድረ በዳ እባብን እንደሰቀለው እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ ለዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በማን ነው የተፈረደበት? በማያምን። በኢየሱስ ያላመነ ሰው፣ በኢየሱስ ክርስቶስ ስራ ሁሉ አሜን ብሎ ያልተስማማ ሰው ምን ተብሎበታል? ተፈርዶበታል። ለዛ ነው በኢየሱስ ክርስቶስ አምናችሁ አልዳናችሁም፣ የዘላለም ህይወታችሁ ላይ እርግጠኛ አይደላችሁ፣ ወይ መዳናችሁን እርግጠኛ ናችሁ ስንል እርግጠኛ አይደለንም። አይ የሚያጸድቅ እግዚአብሔር ነው፣ ልዳን አልዳን ግን ሲመስለኝ ሲኦል ነው የምገባ የሚመስለኝ ለሚሉ ምስጊን ሰዎች በምድር ላይ ሆነው ዘላለማቸውን እርግጠኛ መሆን ስለሚችሉ ነው የምንነግራቸው። አልዳናችሁም። የዳነ ሰው ድኛለሁ ይላል ቃሉ ስለሚናገር። የጸደቀ ሰው ጸድቅ ያለው ለጸድቅ ያለው ስላለን እኛ ልንመጻደቅ አይደለም፣ ቃሉ ነው ጸድቃችኋል ያለን። በኢየሱስ ክርስቶስ የሚያምን ምን ብሏል? ጸድቋል፣ ጸድቋል። ስለዚህ እኛ በኢየሱስ ክርስቶስ በማመናችን ጸድቀናል። ወንጌል ይሄ ኃጢአተኞችን ሊያድን የእግዚአብሔር አንድያ ልጅ ኢየሱስ ክርስቶስ በመስቀል ላይ ውሏል። ይህ የዋለውን ጌታ ነው የሰው ልጅ አምኖ እንዲድን የምንፈልገው። ያመነ አይፈረድበትም፣ ያላመነ ተፈርዶበታል ነው የሚለው። ለምን?
ወደ ዓለም የላከውን አብ የላከውን ልጁን ስላላመኑ ይፈረድባቸዋል። ምን አይነት ፍርድ? የዘላለም ሞት። ስሙ በሕይወት መዝገብ ላይ ያልተጻፈው ሰው ሁሉ ትሉ ወደማይሞትበት እሳቱ ወደማይጠፋበት ወደ ገሃነም እሳት መጣሉ ግድ ነው። ስለዚህ የሰው ልጅ ንስሐ መግባት አለበት። ኢየሱስ ክርስቶስን ማመን አለበት። የኃጢአትን ስርየትና የኃጢአትን ይቅርታ በኢየሱስ ክርስቶስ ማግኘት አለበት። እንዲጸድቅ የዘላለም ሕይወት እንዲኖረው የኃጢአትን ስርየት እንዲያገኝ ከእግዚአብሔር ጋር መታረቅ እንዲሆንለት ኢየሱስ ክርስቶስ በመስቀል ላይ ውሏል። ኢየሱስ የሞተልን ለዛ ነው። ኢየሱስ የሞተልን ለዛ ነው። ኢየሱስ መስቀል ላይ የዋለልን ለዛ ነው። ለዛ ነው ቤተሰቦቻችን መስቀልን መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው፣ መታመኛ ነው ሲሉ፣ ኖ መስቀል መዳኛችን አይደለም፣ መስቀል ቤዛችን አይደለም። በመስቀሉ ላይ የዋለው ኢየሱስ ክርስቶስ፣ በመስቀሉ ላይ የተሰቀለው ኢየሱስ ክርስቶስ እርሱ ቤዛችን ነው። እሱ ተቤዥቶናል። እሱ ከኃጢአት ነፃ አውጥቶናል። እሱ አጽድቆናል። እሱ ከእግዚአብሔር አባቱ ጋር አስታርቆናል። እርሱ የዘላለም ሕይወት ሰጥቶናል። እርሱ እረፍትን ሰጥቶናል። እሱ ሰላማችን ነው። እርሱ በዚህ ዓለም ላይ እንኳን ስንመላለስ ደረታችንን ነፍተን የእግዚአብሔር ልጆች ነን ብለን እንድንመላለስ ያደረገን በቀራንዮ መስቀል ላይ የተሰራልን ስራ ነው እንጂ እንጨቱ አይደለም። ምክንያቱም ገላትያ ላይ ሲናገር በእንጨት የሚሰቀል የተረገመ ነው ተብሎ ስለተጻፈ ኢየሱስ ክርስቶስ በዛ ላይ የዋለው ለእኔና ለእናንተ እርግማን ሆኖ ነው። ለዛ ነው እሱን የምንሰብከው። ኢየሱስ ይሄ ነው። ተባረኪ ተባረክ። የማርያም ልጅ ኢየሱስ ይሄ ነው። ወንጌል ይሄ ነው። ወንጌል ይሄ ነው። አያችሁ አይደል? ኦርቶዶክሳውያን እዚህ ያላችሁ፣ ወንጌል ይሄ ነው። ከጴንጤ አፍ የሚገኘው፣ ከዳኑ ሰዎች አፍ የሚገኘው ወንጌል ይሄ ነው። የምስራች ይሄ ነው። ክርስቶስ ሞቶልሃል፣ ስለ ኃጢአትህ፣ አንተን ስለማጽደቅ ከሙታን ተነስቷል። በስሙ ብታምን ንስሐና የኃጢአት ይቅርታን ታገኛለህ። እግዚአብሔር ልጁ ያደርግሃል፣ ኃጢአትህን ይቅር ይልሃል፣ የመንግስቱ ወራሽ ያደርግሃል ብሎ ወደሚል እርግጠኝነት የሚጠራ ነው እንጂ ነገሩ አሁን በወንድማችንና በዲቦ መካከል የምናውቀው በእህታችን ላይ እግዚአብሔር መንፈስ ቅዱስ አለ። ጸጋንም እንደሰጣትም ስለማቅም ነው ስበኪ ያልኳት። ታቋታላችሁ ደግሞ ዲቦን ከዛሬ 9 ዓመት ጀምሮ ከኔ ጋር ማለት ነው። ወንጌል ይሄ ነው። ወንጌል ይሄ ነው። እርግጠኛ የሚያደርግህ እንጂ እርግጠኛ የማያደርግህ ወንጌል የለም። ስለዚህ የተሰጠን መዳን ለእኛ አይቀልብንም። እንደዚህ እያልን እንዘምራለን ከዚህ ዝማሬ ጋር ተባርኩ። ወንጌል በጸጋው መዳን የሚል ስብከትን አርዕስት ያደረገ እንዲሁም እውነት የታጨቀበት የእግዚአብሔር ስጦታ ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ወንጌል በኢየሱስ ክርስቶስ በስሙ አምኖ ወንጌል ኢየሱስ ክርስቶስ ለበደልና ለኃጢአታችሁ ሞቷል ብሎ መስበክ ነው። ወንጌል ኢየሱስ ክርስቶስ እኛን ስለማጽደቅ በሶስተኛው ቀን ከሙታን ተነስቷል ብሎ መስበክ ነው። ምን እኛን ስለማጽደቅ ነው ከሙታን እንኳን የተነሳው። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ክርስቶስን አምናለሁ እያለ የሃይማኖት ተቋም ውስጥ ሆኖ በኢየሱስ ክርስቶስ አምናለሁ ይበለስ ትለው አዎ ይላል፣ ጸድቃል አልጸደቅኩም ይላል። ኢየሱስ ግን ከሙታን የተነሳው አንተና እኔን በስሙ የሚያምኑትን ሊያጸድቅ ነው። ኤርሚያስ ጸድቃለሁ ብትለኝ ምንም ጥርጥር የለውም፣ ጸድቄ ያለሁኝ በኢየሱስ ክርስቶስ በማመኔ ጽድቄ ሆኖ ተቆጥሮልኛል። ተቀድሳለሁ ብትለኝ ቅድስናዬ ነው ኢየሱስ፣ ጽድቃችን ነው ኢየሱስ። ደስ ይበላችሁ በወንጌል ያመናችሁ ወንድሞችና እህቶች፣ ቅድስናችን ነው ኢየሱስ፣ ጽድቃችን ነው ኢየሱስ፣ ቤዛችን ነው ኢየሱስ። በስሙ አምነን የተረፍንበት ስሙ የማምለጫ አለት የሆነ ነው ኢየሱስ። ስሙ የመዳናችን ቀንድ ነው ኢየሱስ። የመዳንን ቀንድ አስነስቷል እኮ ይላል በብላቴናው በዳዊት ቤት ይላል ዘካርያስ ሲናገር ትንቢት። የእስራኤል አምላክ ጌታ ይባረክ ጎብኝቶ ለሕዝቡ ቤዛ አድርጓልና ካለ በኋላ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ ሃሌሉያ፣ የመዳንን ቀንድ አስነስቷል ይላል። ይሄ ከዳዊት ቤት የተነሳውን የመዳንን ቀንድ ኢየሱስ ክርስቶስን ተቀብየዋላ። የመዳን ንጉሥ ማለት ነው። ባይዘው ቀንድ ብሎ የሚለው የመዳን ቀንድ ማለት የሚያድን ንጉሥ ማለት ነው።
የመዳንን ቀንድ አስነስቷል ማዳኑም ይላል ከወደረኞቻችንና ከመጣገኘው አይደለም መጽሐፍ እንደዛ አይልም መጽሐፍ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የእግዚአብሔር ልጅነት ስልጣን በኢየሱስ ክርስቶስ ማመንን ይቀድማል ማን ነው ይከተላል ተጠመቅሽ ማለት ነው አዎ መጽሐፉ ግን ብሎኩ የሚለው ከመጣመቅ በፊት ማመን ይቀድማል ብሎ ይላል እሱ የናንተ መናፍቃን ነው በእኛ ቤት ሁሉ ነገር ይቻላል ነው ይሄ ነው መልሳቸው እኛ ደግሞ አጭሩም ነው ከመጣመቅ በፊት ማመን አለብህ ከማመን በፊት ስብከተ ወንጌል መስማት አለብህ ኦርቶዶክሳን ወንጌል ስብከት ሰምቷል ወንድሞቼ ናቶቼ ኦፌንድ ለማድረግ አይደለም ማንንም ሃሌሉያ በእኔና በሞት መካከል አንድ ምጃ በቀረበት አንድ ደቂቃ ቀርቶ ህይወትን የሰጠኝ የዘራልኝ ተስፋ ቆርጪ ዛሬ በድፍረት በሶፊት የቆምኩት በልጁ በኢየሱስ ክርስቶስ ነው ከሱ የተነሳ ነው ከማንም አይደለም የተደገፍኩባቸው ያመንኩባቸው ተተውኛል ተማምኜባቸው እንትና ታድነኛለች አርሴማ ተፈውሰኛለች በዘንባባዋ እመቤቴ ኪዳነ ምሕረት ያላንቺ በኢየሱስ ከበለ እግዚአብሔር ይሁን አሜን ኢየሱስ ጌታ ነው አሜን እርም የተባረኩ ወርከበይ መስዬ ተባረኩ እነት ነው እግዚአብሔር ማዳን ከመናገር አይቆጠቡም የእግዚአብሔር ማዳን ያዩ ቸርነቱን የቀመሱ ፍቅሩን የቀመሱ እርምዬ እኔ አንድ ነገር መናገር ፈልጋለሁና አንዳንድ ጊዜ ቤተሰቦቻችን ራሱ አማኝ ባይሆኑ አንተ ውስጥ ካለው እግዚአብሔር ኃይል የተነሳ ቤተሰቦች ይድናሉ እኔ ባይኔ ስላየሁት ነው አባቴ ሞቷል ተብሎ ከሐኪም ቤት ወደ ቤት ገብቶ ማለት ነው በእምነት ነው ጸለይኩት በእምነት አልቅሼ ተንበርክኬ አደራ ለሱ ሰጥቼ ልክ ሞቷል በቃ ተጠርቼ ከዚህ ሄጄ ማለት ነው ሄርኩኝ አባቴ አይሞትም በቃ ምንም አይሆንም ቤተሰቦቼ አንዲትም ነገር አይሆንም በቃ እግዚአብሔር እንዶ ምንድነው ያልኩት አባቴን አሳልፈ ሳሰጠኝ እስከዛሬ በቤት ቆይቻለሁ ብዬ በእውነት እርም ይሄጄ እስከዛሬ ድረስ ይሄው አባቴ ይወት አለ ጌታን ተቀብሎ ማለት ነው ጌታ ይባረክ እግዚአብሔር ከእናንተ ውስጥ ሲኖር የማይረዳችሁ ነገር የለም በእውነት ይሄ የእግዚአብሔር እውነት ይግባችሁ ወንድሙ አይቶ እንደሙጭ እግዚአብሔር እውነት ይብራላችሁ ምን አይነት አዚም ነው በፊታችሁ የቆሙ ኢየሱስን ይዛችሁ ጌታን ይዛችሁ እውነት አለመረዳት ነው አበቃለት የተባለው ነገር ሂድ በቃ አበቃለህ ያንተ ነገር ጨልሟል አክትሟል አላከተመም ኢየሱስ አለ በቃ ሙር ከተባልክ ትኖራለህ እግዚአብሔር በህይወት ይወደደውን ያረጋል ማንንም በእኔና በእናንተ ህይወት ስልጣን የለውም ካለ ኢየሱስ ካለ እግዚአብሔር ማንም እስቲ የትኛው ነው መጥቶ እኔን ህይወት ሊያሳጣኝ የሚችለው እስቲ የትኛው ነው መጥቶ ቤተሰቦች ሊነጥቀኝ የሚችለው ማንንም የለም በቀን በሌሊት የሚጠብቀኝ ያተኛ ማንቀላፋም በቤተሰቦቼም ዙሪያ አለ መላእክት አላዳነኝ ማርያም አላዳነች ሞታለሽ በቃ የእግዚአብሔር እኔ በየዳንኩት በማን በእግዚአብሔር ልጅ በልጁ በኢየሱስ ክርስቶስ ብቻ ነው ቤተሰቦቼ በህይወት ያሉት በማን ነው እነሱ በሚያምኑባቸው አይደለም በየአመቱ በሚያከብሩባቸው በየወሩ ሄዶ እንትን በሚሉት አይደለም ታመምኩ ብሎ ጸበል ውሃ ምናምን ከሚያመጡበት አይደለም የእግዚአብሔር ጥበቃ ነው እነሱን የሚያኖረው እናንተንም የሚያኖረው የምታከብሯቸው በየአመቱ የምታነክሷቸው አይደለም እግዚአብሔር በእናንተ ውስጥ ስላለ ነው ምህረቱ ስለበዛላችሁ ይሄ የምህረት ዘመን ሳይዘጋ በልጁ በኢየሱስ ክርስቶስ አምናችሁ ህይወትን አግኙ ዳኑ ቤተሰቦቻችሁም ይድናሉ እውነትን ይዛችሁ አትፍከንከኑ በእውነት ኑ ወደ ጌታ ኑ ወደ ኢየሱስ ትድናላችሁ ህይወት ታገኛላችሁ መዳን በማንም የለም በልጁ በኢየሱስ ክርስቶስ ብቻ ነው በጸጋው ድነናል ጸድቄያለሁ አሜን ሃሌሉያ ኢየሱስ ያድናል እኔ ጌታን እርምዬ እኔን ብቻ በረከ ቤተሰቦች ያገኘው ዛሬ ላይ ግን ትናንትና እንዳልኩ በጥቂት ነው ያ ቤት ውስጥ ያልዳኑት ክብር ለጌታ ይሁን ጌታ እንዴስ ይለዋል በጥቂት ናቸው ያ
እኔ ጌታን አግኝቼ ደብድቦኝ ፈልጦኝ አይኔን አሰባብጦኝ ነበረ ወንድሜ። ዛሬ ጌታን አግኝቶ ከሱ በላይ ክርስቲያን የለም። ጌታ ይባረክ። የእውነቴን ነው የምላችሁ። እኔ በጣም ይገርመኛል። አላስበውም ነበረ፣ አንድ ቀን አላሰብኩም። ግን በቃ ጌታ እንዲህ ነው በቃ የሚያደርጋችሁ ታውቃላችሁ። እስክትደነቁ ድረስ ሁሌ ጸልይ ነበረ ስለ ቤተሰብ። የማይታሰብ በቃ እግዚአብሔር ሰፕራይዝ ነው የሚያደርጋችሁ በህይወታችሁ ማለት ነው። ዛሬ ላይ ግን አልሰጋም። ስለ እናቴ ብቻ ነው ሁሌ የምጸልየው። በቃ እግዚአብሔር እናቴን አሳልፈ ስጠኝ ነው የምለው። አባቴ ቤት እህቶቼ፣ ወንድሞቼ ጌታን አግኝተው ዛሬ በጣም በቃ ጎበዝ ክርስቲያኖች ናቸው። ይሰብኩሃል። ትናንት የሰደቡ ዛሬ ስለ ኢየሱስ ያወራሉ። የረገሙ ዛሬ ስለ ኢየሱስ ይነግሩሃል። የሚገርም እግዚአብሔር በአንተ በኩል አግኝቷቸው እኔ ብደክም እንኳን እንደውም እንድበረታ ነው የሚያነቃቁኝ። አንዳንዴ በቃ የሆነ ድክም ስትሉ አላለ እንዴ የምን መፍሰስ ነው ንቄ እንጂ። ሃሌሉያ እላችኋለሁ፣ ኢየሱስ ያድናል። ህይወት ከሱ እንጂ ከማንም አታገኝም። አንቺ ነሽ የመሰከርሽላቸው መስ አዎ ኤርምዬ፣ እኔ ነው የመሰከርኩላቸው። እኔ ከዚህ በፊት ቤተሰቦች ባለፉት አመታት ላይ በጣም አስብ ነበረ፣ ግን ዛሬ ይኸው 3-4 አመት ሆኗቸዋል ጌታን ካገኙ። እኔ ግን በጣም ረዥም ጊዜ ነው በጌታ ቤት የቆየሁት። ግን ከጌታ ቤት ስወጣ በጣም ብዙ መከራ ገጥሞኛል። በጣም በቃ አንቺ ዘር አሰደብሽ፣ በቃ ዘራችን አስረገምሽ፣ በጣም ብዙ ነገር ነው የተባልኩት። አለ አይደለ በቤተሰብ የሚደርስብህ ነገር። ግን ኢትስ ኦኬ፣ ከጌታ አይበልጥም። ሁሉ ነገር ከንቱ የከንቱ ከንቱ ነው። በቃ ምንም አታተርፉበትም። በጌታ ስትሆኑ ግን ይኸው ታተርፋላችሁ። ትናንት የረገማችሁ ዛሬ ይባርኳችኋል ማለት ነው። በተረገማችሁበት አንደበት ምርቃትን ነው የምታገኙት፣ ከመቅበዝበዝ መከራ። እኔ ወንድሜ ይድናል ብዬ አላሰብኩም። በቃ በጣም በተለያየ ሱስ ውስጥ ገብቶ ነበር። ድሜ በአለም ሳለን አለ አይደለ በመከራ ውስጥ ነው የምናልፈው። በጣም ብዙ ነገር አለ። ይድናል ብዬ አላሰብኩም። ግን እግዚአብሔር ምሕረቱ ከአንተ ውስጥ ካለው ጸጋ የተነሳ ሌሎችን ይፈውሳል። እግዚአብሔር ያገኛቸዋል። ሁል ጊዜ በደወልኩ ቁጥር አንዳንድ ነገር እነግረዋለሁ። ግን እንደውም የሚገርም የዛኔ እኔ ከዚህ ኢትዮጵያ ሄጄ እሱም ቀጠረኝ። እኔም የቀጠርኩት እንደዚሁ ጌታን እንዲቀበል ነግሮ ነበረ። ከዛ ተቀጣጥረን እንደዚሁ የሆነ ሆቴል ላይ ትናንት ስትነግረን ነበረ፣ ሳሚ ሆቴል ላይ ሳሚ ካፌ ማለት ነው፣ አየር ጤና። እዛ ተቀጣጥረን ተገናኘ ነው። ልክ እንደ ሰው መቶ እስኪከበኝ ድረስ ምን ሆንሽ ነው የኔ ያለቀስኩት የጨውኩት የደስታ ነው። በቃ እግዚአብሔር እንድነው ሰፕራይዝ የሚያደርጋቸው አላሰብኩም። ጌታን ስቀበል እሱ ወንድሜ ደብድቦኛል። አይኔ ሁላ ስቲል ነው፣ ታማሚ ነኝ በዛ የተነሳ ማለት ነው፣ አንድ አይኔ። ግን ጌታ ይባረክ። ይኸው ጌታን አግኝቶ ዛሬ ጦር ኃይሎች ሙሉ ወንጌል ጌታን ተቀብሎ እዛ ነው ያለው፣ ስቲል ነው ማለት ነው። ይገለገላል እየሄደ እግዚአብሔርን ያመሰግናል፣ ይባርካል። ከዛ ተከታታይ እህቶ ልጆች፣ ወንድሞች፣ ሌሎቹ እህቶች ተከታትለው መጡ። አባቴ እንዴት ደስ እንዳለኝ! ሰላም ነው የሚሰጥ የእግዚአብሔር ልጅ፣ ህይወት ነው የሚሰጥ። ምንም አታጡ፣ ታተርፋላችሁ፣ ህይወት ይበዛላችኋል። ተባረኩ። ኤርምዬ ተባረክ። ስለሰማነው ምስክርነት በጣም ደስ ብሎናል። እርሱ ብዙዎችን ይወርሳል ይላል መጽሐፍ ቅዱሳችን እንደሚነግረን፣ ነፍሱን ለሞት አሳልፎ ሰጥቷልና እርሱ ብዙዎችን ይወርሳል ይላል። ሃሌሉያ። የተወደደች ነች አንተን ያወቅኩባት፣ እንደምን ያች ቀን የተባረከች ናት። መደነቅ ይበስቷል ካወቅኩ ጀምሮ፣ ይቆጨኝ ነበረ ያንተ ባልሆን ኖሮ። ፍቅርህ
ገብቶኛል ምን እልሃለሁ እጄን ዘርግቼ አመልክሃለሁ ኢየሱሴ እጄን ዘርግቼ አከብርሃለሁ ውድዬ ፍቅር ነክቶኛል ምን እልሃለሁ እጄን ዘርግቼ አመልክሃለሁ ኢየሱሴ። ያቺ ቀን ጌታን ያወቅንባት ጥር 12 ቀን ለኔ ማለት ነው። ሚካኤል ላስገባ ሄጀጃል ሜዳ ላይ ናግባ ብሎ አባቴ ጠራኝ። በጨለማው ውስጥ እየተተራመስኩ ማስገባው ሚካኤል የለም። ሚካኤል ላስገባ ምን አይነት ቃል እንደሆነ አስብኩ። ሲባራል እኮ ነው ሚካኤል ላስገባው ሄጄ ቃና ዘገሊላ እየተባለ ማለት ነው። ቃና ዘገሊላ ለምን ነገር ይባላል? ስናዘጠዘጥ እጄ ሁሉ እስኪ አብጥ ድረስ ከበሮ ስቀጠቀጠ። ጌታዬ ከሰማይ አይቶኝ ናግባ ወደ ዘላለም ረፍት ናግባ በስሜ ያምንህ ብሎ ራራልኝ እግዚአብሔር ወንድሞቼ ምሕረት ለወደደው የለሩጥ አይደለም ከሚምር ከእግዚአብሔር ዘንድ ነው ብሎ ስላለ ራራልን እግዚአብሔር። ጠራ 12 ቀን ማለት ነው። የተወደደች ናት አንተን ያወቅኩባት እንደምን ያቺ ቀን የተባረከች ናት። ከቀናቶች መካከል ጌታዬን ያወቅኩበት ቀን ጌታዬ ወደ እኔ በግርማው በምሕረቱ እየተራመደ የመጣበት ቀን እኔም ልቤ ተሸንፎ በፍቅሩ ይኸው ዘመኔን እንካ ብዬ ማለት ነው ዘላለሜን እንካ ብዬ ማለት ነው። የተወደደች ናት አንተን ያወቅኩባት እንደምን ያቺ ቀን የተባረከች ናት። ግን አናመልካትም ይችን ቀን። የፈለገ የተባረከ ብትሆን አናመልካትም። የሚመለከው የዘመናት ንጉሥ እግዚአብሔር ነው እንጂ ሃሌሉያ፣ የሚመለከው የዘመናት ንጉሥ እግዚአብሔር እንጂ ቀንን አናመልክም። ምንም የተባረከች እንኳን ብትሆን ግን ያቺ ቀን ከቀኖች ሁሉ የተለየች ቀን ናት። የተወደደች ነች አንተን ያወቅኩባት እንደምን ያቺ ቀን የተባረከች ናት። መደነቄ በስቷል ከዛች ቀን ጀምሮ ማለት ነው። ካወቅኩ ጀምሮ ይቆጨኝ ነበረ ያንተ ባልሆን ኖሮ ፍቅር ነክቶኛል ምን እልሃለሁ እጄን ዘርግቼ አመልክሃለሁ ኢየሱሴ እጄን ዘርግቼ አከብርሃለሁ ውድዬ ፍቅርህ ነክቶኛል ምን እልሃለሁ እጄን ዘርግቼ አመልክ። How are you? Good, thank you. Film's dog running across the road. Do you happen to know? No. Yeah. Do you know if anybody? I don't know. Yeah. You don't know? Okay. Yeah. Thank you.
የተወደደች ናት እንተን ያወኩባት እንደምን ያችቀን የተባረከች ናት መድነቄ በስቷል ካወኩ ጀምሮ ይቆጨኝ ነበረ ያንተ ባል ሆኖሮ ፍቅር ገብቶኛል ምን እልሃለሁ እጄን ዘርግቼ አመልክሃለሁ ጌታዬ እጄን ዘርግቼ አከብርሃለሁ ኢየሱሴ የፍቅሬ መግለጫ እንዲሆን ሽቶዬን ሰበርኩት በፊት በተቀደሰው ተራራዬ የሾምኩት አንተን ነው ጌታዬ የፍቅሬ መግለጫ እንዲሆን ሽቶዬን ሰበርኩት በፊት በተቀደሰው ተራራዬ የሾምኩት አንተን ነው ጌታዬ በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ አንተን ማምለክ ነው ኢየሱሴ አንተን ማክበር ነው ጌታዬ አንተን ማምለክ ነው ኢየሱሴ ለአንተ መኖር ነው ጌታዬ አንተን ማምለክ ነው አባባ በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ አንተን ማምለክ ነው ኢየሱሴ መውደዴን ከልቤ ዘርዝሬ መጨረስኩ ላንተ ተናግሬ ሺህ አንድ በትኖሮኝ ምነው ዘምሬ ስላንተ ብጠግበው ያቺ ቀን አናመልካትም እንጂ የተባረከች ቀን ናት። የዘመናቱ ንጉሥ የእግዚአብሔር ልጅ ኢየሱስ እየተራመደ እኔ ሊያድነኝ የመጣበት ቀን ያቺ ቀን ከቀኖች ሁሉ ይልቅ የተባረከች ቀን ናት። የእያንዳንዳችን ጌታን የተቀበልንበት ቀን ጌታን ያወቅንባት ቀን ክብር ለታላቁ ለስም ይሁን። በሃይማኖት እውር ድንብር ተይዘን ወዴት እንደምንሄድ ማናቅ በደመ ነፍስ ምንሄድ ሃይማኖት እና የሃይማኖት ነገር ያለን የዘላለም ሕይወት ግን እንዳለን ማናቅ የሚታረድ በግ ወደሚታረድበት ቦታ እንደሚቸኩል ሰይጣን በራሱ አስተምሮ ታስሮ ተብትቦን ይዞን ወደ መታረጃችን ወደ ሲኦል ይዞን እየሄደ እያለ ወደ ነፍሳችን እረኛና ጠባቂ እንድንመለስ ራሱ እረኛው ጌታ ኢየሱስ በፊት ለፊታችን ላይ ተገናኝቶ እኛን ለማዳን ወደኛ የመጣበት ቀን እሱ የህይወቴ አዳኝና ጌታ አድርጌ እንድቀበለው የዛን ቀን እንድወስን ስለ ኃጢአት የሚወቅሰው እግዚአብሔር መንፈስ ቅዱስ በህሊናዬ ላይ ወቀሳን አምጥቶ ኢየሱስ እውነት ነው፣ ጻድቅ ጌታ ነው፣ እኔ ግን ኃጢአተኛ ነኝ፣ ለእኔ በደልና ኃጢአትማ ከሞተልኝ ዕዳዬን ከከፈለልኝ ይህን ጌታ በዘመኔ ሁሉ ይንገስብኝ፣ እፈቅድለታለሁ፣ የዘመኔን ቁጥር ዘመኔን እንካ ዘላለሜን እንካ ብዬ ሰጥቼዋለሁ። ሁላችን እንደዚህ ነው ያደረግነው።
በቃ አዲስ ኪዳን ከሱ ጋራ ቃል ኪዳን ተገባባ። ክብር ለጌታ ይሁን። እግዚአብሔር ለዘላለም ስሙ ይቀደስ። በመዝሙር መጽሐፍት ላይ እንደሚናገር የሱም በጎነትና ማዳን የቀመስን ያየን ሰዎች ማዳኑ ለሌሎች እንናገራለን። ክብር ለጌታ ይሁን። እግዚአብሔር በእንዲህ አይነት አዳዳን ያዳነን። እግዚአብሔር ለዘላለም ቅዱስ ስሙ የተመሰገነ ይሁን። ዳን ይያለህ። ረጅም ሰዓት አስቀምጫቸዋለሁ። ዳን ይያለህ። ይሰማል አይደል ወገኖች? ዳን ይያለህ። ያ ኤርሚ አለው አለው ራቅዬ ነው አለው። ኦኬ ከቤተሰብ ጋር ነህ ትችላለህ? ተችላለህ ወንድምነት ወይስ ከቤተሰብ ጋር ነህ? ከቤተሰብ ጋር እኮ ኦኬ። ህፃን ድምፅ ይሰማኛል። ኦኬ እግዚአብሔር ይባረክ። ቅዱሴ እንኳን ደህና መጣ። ሶሪ ኤርሚዬ። እሺ ተችላለህ ወንድምነት? እሺ እግዚአብሔር ይባረክ። ኦኬ ረጅም ሰዓት ስላስቀመጥኳችሁ በአርዕስቱም ላይ መናገር የምትፈልግ ከሆነ ትችላለህ፣ መብት አለህ። እሺ ወንድምነት፣ ጌታ ይባረክ። ትልቁን ነገር በደንብ ሼር አድርጋችሁናል እና እንደው በዚህ ማለዳ ላይ እኛ እንዲህ ያረፍንበትን ኢየሱስን ይህንን ጌታ የህይወታቸው አዳኝ አድርገው እንዲቀበሉ ብንጋብዛቸው ደስ ይለኛል። በመካከላችን ያሉ ዛሬ መወሰን ቢችሉ ምክንያቱም እኛ ያመለጥ ነው የሆነ ቀን በወሰንበት ውሳኔ ነው። ህይወት የሆነልን ልጅ የሆን ነው ከእግዚአብሔር ጋር ሰላምን ያደረግነው እሱን በማመን የሚገኝ የዘላለም ህይወት እንዳለ በአንድም በሌላም በቤተሰብ በጓደኛ እየተነገራቸው ያልሰሙ እስከ ዛሬ ድረስ ዛሬ ነገ እያሉ በብዙ አጋጣሚ ወደ እግዚአብሔር ያልመጡ ቤተሰቦች ካላችሁ ጥሪ እናደርግላችኋለን። ኢየሱስ ክርስቶስ ዛሬም ያድናል። እግዚአብሔር አምላክ ኃጢአተኞችን እንደሚያድን እኛ ምስክሮች ነን። ህይወታችንን ብታዩት ብንናገር እምናወራው የምንተርከው ነገር የእግዚአብሔር ምህረት እንዴት እንደበዛልን የእግዚአብሔር ቸርነት እንዴት በህይወታችን እንደተገለጠ ነው እንጂ ከኛ የምንለው የምንናገረው አንዳች ጽድቅ በህይወታችን አልነበረም። እግዚአብሔር ግን በልጁ በክርስቶስ ኢየሱስ አማካኝነት ህይወትን ሰጠን። ስለ ዘላለማችን ከእግዚአብሔር ጋር ስለመታረቃችን ስናስብ በመስቀል ላይ የተሰራው ስራ እኛን ሰው አደረገን። ብራዘርስ ሰው አደረገን። ሚስጥሩን ብንመረምር ሚስጥሩን ብንፈትሽ በህይወታችን የተካፈልነው የእግዚአብሔር ጸጋ ነው እንጂ ከናንተ የተለየ ማንነት አልነበረም። ዛሬ መንግስቱን እንደምንወርስ እርግጠኛ እንድንሆን ያደረገን የእግዚአብሔር ጸጋ ነው። ያ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ በህይወታችን ተገለጠ። ስለዚህ ያ ወንጌል በዘመናት መካከል ጌታችን ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ሰዎች እንዲድኑበት የተዘጋጀ መንገድ ነው። ብራዘርስ በሐዋርያት ዘመን ተሰብኮ ያቆመ ወንጌል አይደለም። ኃጢአተኞች የሚድኑበት የእግዚአብሔር መንግስት የሚያገኙበት ይሄ የልጁ የክርስቶስ ኢየሱስ የጸጋው ወንጌል በሐዋርያት ዘመን የቆመ አይደለም። በአባቶች ዘመን የቆመ አይደለም። ዛሬም እግዚአብሔር አምላክ ኃጢአተኛ በደለኛ ከእግዚአብሔር ጋር ታርቆ ልጅ እንዲሆንበት ያዘጋጀው ድንቅ መንገድ ነው።
ይህንን ጌታ ለመቀበል የምትፈልጉ ወንድመቶች ካላችሁ ለእናንተ ጥሪ እናደርጋለን። በዚህ ማለዳ ማለት ነው። ይሄን ጌታ አምኜ እኔም ልጅ መሆን እፈልጋለሁ። ይሄን ጌታ እኔም አምኜ የዘላለም ሕይወትን ወራሽ መሆን እፈልጋለሁ የምትሉ ወንድመቶች ካላችሁ ለእናንተ ጥሪ እናደርጋለን። ኢየሱስ ክርስቶስ ያድናል። ያ የተሰበከን የሰማነው ወንጌል ዛሬም በሰው ልጆች ሕይወት ውስጥ ለውጥ ሲያመጣ አይተናል፣ ብራዘርስ አይተናል። እኛ ሕያው ምስክሮች ነን። ያ የተነገረን ኢየሱስ በሕይወታችን ገብቶ ያ የተነገረን ኢየሱስ በእኛ ሕይወት ገብቶ እግዚአብሔር አምላክ ታሪክ ሲቀይር ዘመናችንን ሕይወታችንን ሙሉ ያልደረስንበትን ያንን የብርሃን ሕይወት እግዚአብሔር በልጁ በማመናችን ሲሰጠን በሕይወታችን ስንቀምሰው ስንኖረው እያየ ነው ብራዘርስ። ያ ኢየሱስ ክርስቶስ ዛሬም ጥሪ እያደረገ ነው። ማንም ኃጢአተኛ ቢኖር በመካከላችን በደለኛ ቢኖር ኑ፣ የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ልጁ ያለው ሕይወት አለው እንደሚል ሁሉ ዛሬ ከሕይወት የጎደላችሁ ብትሞቱ እንኳን የእግዚአብሔርን መንግሥት እንደምትወርሱ እርግጠኛ የማትሆኑ ቤተሰቦች የምሥራች አላችሁ። ኢየሱስ ክርስቶስ የሚባል የሚያድን አለ። ማንም ቢሆን የተጠማ ማንም ቢሆን ድካም ያለበት በሕይወቱ ሸክም ያለበት ወደ ሕይወቱ ወደዚህ ጌታ ይምጣ። ኢየሱስ ክርስቶስ ከሞት ያድናል ብራዘርስ፣ ከሞት ያድናል። ኢየሱስ ክርስቶስ ከየትኛውም ኃጢአትና በደል ይታደጋል። በልጁ በክርስቶስ ኢየሱስ ስም የኃጢአት ይቅርታ ስርየት ይገኛል። ይህንን ወንጌል ነው የምነግራችሁ። ኢየሱስ ክርስቶስ እያላችሁ አትሞቱም። ኢየሱስ ክርስቶስ እያላችሁ ሲኦል አትገቡም። ኢየሱስ ክርስቶስ እያላችሁ አይፈረድባችሁም። ብራዘርስ ልባችሁን በክርስቶስ ኢየሱስ ላይ ሙሉ አድርጉ። እመኑት ይህን ጌታ ብራዘርስ፣ ይህን ጌታ እመኑት፣ ይሄን ጌታ እመኑት ወገኖች። ይህን ጥሪ እናደርግላችኋለን። በመካከላችን ያላችሁ ይህን ጌታ እስከ ዛሬ ድረስ አልተቀበልኩም፣ ይሄን ጌታ እስከ ዛሬስ አልተከተልኩም፣ ዛሬ ግን ሕይወቴ እንዲቀየር ፈልጋለሁ። በዚህ ማለዳ ይሄንን አዳኝ የሕይወቴ ታዳጊ አድርጌ መከተል እፈልጋለሁ የምትሉ ወንድመቶች ካላችሁ ለእናንተ ጥሪ እናደርጋለን። ኢየሱስ ክርስቶስ ያድናል። በመካከላችን ያላችሁ ይሄን ጌታ መቀበል እፈልጋለሁ የምትሉ ወንድመቶች ካላችሁ አንድ ቁጥር ጻፉልን። ጌታ ይታደጋል፣ ጌታ ያድናል፣ ጌታ ሕይወት ይሰጣል። ብራዘርስ ጌታ ሕይወት ይሰጣል። ስላየ ነው ስለቀመስ ነው። ያ በእግዚአብሔር ቃል ላይ የተቀመጠው ኢየሱስ ክርስቶስ መዳን በማንም የለም ተብሎ የተነገረለት ያ ኢየሱስ ልክ ነው። በእሱ ብቻ አምነን ሕይወት ስላገኘን፣ በእሱ ብቻ አምነን የዘላለም ሕይወትን ስለተካፈልን ስላየ ነው ብራዘርስ። ከነ ሸክማችን መተን ኢየሱስ ክርስቶስ ሸክማችንን አቅልሎልናል። ይሄን ጌታ እንድትቀበሉ ጥሪ እናደርጋለን። ይሄን ጌታ መቀበል እፈልጋለሁ፣ ወደ እግዚአብሔር እውነት መጠጋት እፈልጋለሁ። ኃጢአተኛ ነኝ፣ በደለኛ ነኝ፣ በልጁ በክርስቶስ ኢየሱስ አምኜ ከእግዚአብሔር ዘንድ ምሕረትን መቀበል እፈልጋለሁ የምትሉ ወንድመቶች ካላችሁ አንዳንድ ቁጥር ጻፉ። ለእናንተ እንጸልያለን። እግዚአብሔር አምላክ መልካም ነው። ይቺ ቀን፣ እቺ ማለዳ ለእናንተ የማምለጫ፣ እቺ ማለዳ የእናንተ ወደ እግዚአብሔር የመቅረቢያ ቀን ትሆንላችሁ። ኤርሚ ሲናገር ነበር፣ ያቺ ቀን ሲል ነበረ ምን ያህል ጨለማ ውስጥ እንደነበረ ኢየሱስን ከተቀበለ በኋላ ግን እንዴት የሚገርም ብርሃን ወደ ህይወቱ እንደመጣ የተረዳበት ቀን ነው። እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። ሌሎቻችሁም ካላችሁ ኑ፣ ወስኑ፣ ዛሬ አምልጡ፣ ዛሬ ወደ እግዚአብሔር ቀረቡ። ኢየሱስ ክርስቶስ ጌታ ነው። የምንነግራችሁ እኮ እግዚአብሔር አምላክ እንድንድንበት የሰጠን አንድያ ልጁን ነው ብራዘርስ። እሱ ኢየሱስ ያድናል ነው እያልን ያለ ነው። እሱ ኢየሱስ ህይወት ይሰጣል ነው እያልን ያለ ነው። እግዚአብሔር ይባርካችሁ። ሌሎቻችሁም ካላችሁ ኑ ወደ እግዚአብሔር መንግስት፣ አምልጡ፣ ወስኑ። ዛሬ ከእግዚአብሔር ጋር የምትታረቁበት፣ ዛሬ ወደ እግዚአብሔር የምትቀርቡበት፣ ዛሬ ህይወትን የምታገኙበት ቀን ይሆንላችሁ። እግዚአብሔር መልካም ነው። እኛን ያዳነ ጌታ እናንተን ያድናችኋል። እኛን ኃጢአተኞች ተቀብሎ ልጅ ያደረገ ጌታ እናንተን ልጅ አድርጎ እግዚአብሔር አምላክ ይቀበላችኋል። ለተቀበሉት ነው የሚለው ብራዘርስ። መስፈርቱ መቀበል ነው። በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ክብር ለጌታ ይሁን። ይህን ጌታ እንድትቀበሉ አበረታታችኋለሁ። ወስኑ፣ ኑ ወደ ኢየሱስ። ኢየሱስ ይታደጋል። ኢየሱስ ህይወት ይሰጣል። ኢየሱስ ክርስቶስ ስለ እናንተ በመስቀል ላይ በከፈለው ዋጋ የእግዚአብሔር ልጅነትን ትቀበላላችሁ። ብራዘርስ ተባረኩ። እግዚአብሔር ይባርክ። ሌላ ሰውም ካለ ጥሪ አደርጋለሁ። ሌሎቻችሁም ካላችሁ የወሰናችሁ ወንድመቶች እግዚአብሔር ይባርካችሁ። ሌሎቻችሁም ካላችሁ ኑ ወስኑ። የመዳን ቀን ዛሬ ነው፣ አሁን ነው፣ ነገ እናንተ አይደለም። ይሄ ፕሮግራም ካለቀ በኋላ በህይወታችን ምን እንደሚያጋጥመን አናውቅም። ከሞትን በኋላ ህይወት ተስፋ የለንም ብራዘርስ። አሁን ግን ዛሬ
መወሰን ትችላላችሁ። እየጠራናችሁ ያለ ነው ወደ እግዚአብሔር ነው፣ ወደ ኢየሱስ ነው። ኑ ይታደጋል፣ ወደ እኔ ወዳለ ወደ ጌታ እየጠራናችሁ ያለው። ክብር ለጌታ ይሁን። ምናልባት አብሬ ጥሪ የማደርገው በመካከላችን ያላችሁ ወንጌልን በብዙ አጋጣሚ ሰምታችሁ ጌታን ተቀብላችሁ ዛሬ ግን ባክ ያደረጋችሁ ብራዘርስ፣ ከህይወት የጎደላችሁ በኃጢአት ልምምድ በከንቱ የህይወት ፍልስፍና ውስጥ ያላችሁ ጌታ የደበዘዘባችሁ ለእናንተም ጥሪ እናደርጋለን። ዛሬ ለእናንተ መዳን ይሆንላችኋል። ዛሬ ለእናንተ ማምለጥ ይሆንላችኋል። እንደዚህ አይነት ቤተሰቦች ካላችሁ ጥሪ ያደርጋል። ሁለት ሁለት ቁጥርን ጻፉ። እኔ ጌታን አውቅ ነበረ፣ እሱን ተከትዬ ነበረ። ዛሬ ግን ደክም ያለው በብዙ የሃይማኖት ፍልስፍና ውስጥ ነው ያለሁት። ከእውነት ጎድ ያለው ኢየሱስ ክርስቶስን አምኜ ተቀብዬ ልጅ ሆኜ ነበረ፣ ግን ባክ አደረግኩኝ። ዛሬ ግን መነሳት ፈልጋለሁ፣ ወደ እግዚአብሔር መቅረብ ፈልጋለሁ የምትሉ ውድ ቤተሰቦች ካላችሁ ለእናንተም ጥሪ እናደርጋለን። ኑ፣ ኢየሱስ ክርስቶስ ያድናል። እግዚአብሔር አምላክ የዳግም አምላክ ነው። የነኛን ዘመናቶች የኪሳራ ዘመናቶችን እግዚአብሔር አምላክ በክብር ያድስላችኋል። እንዲህ አይነት ቤተሰብ ካላችሁ ለእናንተም ጥሪ አደርጋለሁ። ኢየሱስ ክርስቶስ ጌታ ነው። እኔ ደክም ያለው ዝያለው፣ ወደ እግዚአብሔር መቅረብ እፈልጋለሁ። በኃጢአት ልምምድ ውስጥ ነው ያለሁት፣ በድካም ውስጥ ነው ያለሁት። ዛሬ ግን እግዚአብሔር አቅም እንዲሆነኝ ጉልበት እንዲሆነኝ እፈልጋለሁ። መነሳት እፈልጋለሁ። ኢየሱስ ክርስቶስን በብዙ ነገር ለውጬዋለሁ። ዛሬ እግዚአብሔር አቅም ይህ እንዲሆነኝ ግን እፈልጋለሁ፣ ወደ እሱ መጠጋት እፈልጋለሁ የምትሉ እግዚአብሔር ይባርክ። አቤሎ ሌሎቻችሁም ካላችሁ ሁለት ሁለት ቁጥርን ጻፉ። ወደ እግዚአብሔር መመለስ የምትፈልጉ ወደ ጌታ መቅረብ የምትፈልጉ እግዚአብሔር ይባርካችሁ። ወንድመቶቼ ተባረኩ። ኑ ዛሬ አምልጡ። ዛሬ እግዚአብሔር አምላክ ጥሪ እያደረገ ነው ያለው። ልጆቼ የምትሄዱበት መንገድ ሞት አለው፣ ተመለሱ እያለ ነው ያለው። ከህይወት አትጉደሉ፣ ለእናንተ ነው ዋጋ የከፈልኩት እያለ ነው። እግዚአብሔር ይባረክ። ካላችሁ ጥሪ አደርጋለሁ። ኑ አምልጡ ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር አምላክ የመዳን ይህንን የመመለስ እድል እግዚአብሔር ሰጥቷቸዋል። ነገ እናንተ አይደለም፣ መቼ እንደምትመለሱ አታውቁም። ህይወቴን አስተካክዬ እንደዚህ አድርጌ አትበሉ። ህይወታችሁ ከኢየሱስ ውጭ ሊስተካከል አይችልም። ከጌታ ውጭ ህይወታችሁ ሊያምር አይችልም። እንደዚህ አድርጌ የምትሉበት ዘመን የላችሁም ብራዘርስ። ሰው በራሱ ኃይል ሊበረታ አይችልም። ያለ እኔ ምንም ልታደርጉ አትችሉም ነው የሚለው። ኑ ወደ ጌታ ከነ ድካማችሁ፣ ኑ ወደ ጌታ ከና አቅም ከማጣችሁ፣ ኑ ወደ ኢየሱስ ክርስቶስ፣ ኑ ወደ እሱ፣ ኑ ወደ እሱ። አምልጡ ብራዘርስ፣ ኑ ወደ እሱ። ኢየሱስ ጌታ ነው። ጌታ ይታደጋል። ምናልባት ይህን ጌታ የምትቀበሉ ወገኖች ካላችሁ አንድ ቁጥር፣ ሌሎቻችሁ ደግሞ ሁለት ሁለት ቁጥር እንጻፉ። የመጨረሻ ጥሪ አደርጋለሁ። ኢየሱስ ክርስቶስ ጌታ ነው። እንቀጥላለን፣ ውይይታችን ይቀጥላል፣ እናወራለን። እስከዛ ድረስ ክብር ለጌታ ነው። እሺ፣ አብረን እንጸልይ ብራዘርስ፣ አብረን እንጸልይ። ቅዱስዬ ታጸልይን ትችላለህ? ለወሰኑ ሰዎች ክብር ለጌታ ነው። ከቤተሰብ ጋር ስላሉ እሺ፣ እሺ። እሺ፣ ሁላችሁንም ኢንቫይት እናደርጋችኋለን ወደዚህ አስደናቂ ጌታ ህይወታችንን ወደ ለወጠው ሰው። አንድ ምግብ ቤት እንኳን ጥሩ ምግብ በልቶ ሰው ስለዛ ምግብ ቤት ያወራል። ጥሩ ምግብ በልቶ ስለዛ ምግብ ቤት ያወራል። እኛ የቀመስነውን ጌታ ህይወታችንን የለወጠው ታሪካችንን የለወጠው ሰዎች መክረውን እምቢ ያልነውን ሰዎች ነግረውን ሰዎች ዘክረውን እምቢ ያልነውን ነገር ራሱ ያስቻለንና ያላቀቀን የህይወታችን መሪ ዋና የሆነው ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ አንዳንድ ቁጥር የጻፋችሁ ደግሞ በቤቱ ውስጥም የነበራችሁ አሁን ደክማችሁ በተለያየ ሰበብ ከመንፈሳዊው የህይወት ስርዓት የወጣችሁ ሰዎች እግዚአብሔር የእንደገና አምላክ ነው። እግዚአብሔር የምህረት አምላክ ነው። ወዳጆቼ በህግ ስር ስትኖሩ ህግ ኃጢአታችሁን ነው የሚቆጥረው፣ ድካማችሁን ነው የሚቆጥረው። በክርስቶስ ጸጋ ስር ስትሆኑ ግን ጸጋ የሚቆጥረው በክርስቶስ ያገኛችሁትን ነው፣ የሆናችሁትን ነው። ስለዚህ ወዳጆቼ ሰው ድካማችሁን እየቆጠረባችሁ ኃጢአታችሁን እየቆጠረባችሁ ያደቆሳችሁ የወደቃችሁ ከቤተ ክርስቲያን የሸሻችሁ እግዚአብሔር የማይቆጥረውን ነገር እየቆጠሩባችሁ ለእግዚአብሔር እግዚአብሔር እንደማይወዳችሁ እግዚአብሔር እንዳልተቀበላችሁ የሚነግሯችሁ የተለያዩ አይነት
የሐሰት መምህራን፣ የተለያዩ አይነት የሐሰት ጓደኞች፣ የሐሰት አሰራሮች ከቤተ ክርስቲያን ያራቋችሁ፣ በራሳችሁም ድካም ደግሞ ገሸሽ ያላችሁ፣ ዛሬም ጌታ የጌታ የኢየሱስ ክርስቶስ ደም ትኩስ ነው፣ ከአቤል ይልቅ የሚናገረው ለምህረት የሚጮኸው ለይቅርታ የሚጮኸው የኢየሱስ ክርስቶስ ደም፣ የክርስቶስ ኢየሱስ እቅፍ ዛሬም እጁ እንደተዘረጋ ነው። በሉቃስ ወንጌል እንዳሉት እንደዛ ከሁለቱ ልጆች አንዱ ጠፍቶ አባት ሁልጊዜ በር ላይ አይኑ እያማተረ እንደሚጠብቀው ዛሬም እግዚአብሔር በልጁ በክርስቶስ ኢየሱስ ሊታረቃችሁ ወዶ የእርቆን መንገድ ቀድሞ አስጀምሮት በክርስቶስ መንገድነት ደግሞ ወደ አብ እንድትቀርቡ አብ ወርቃማውን መንገድ በደም መርቆታል። በተመረቀው በዚህ መንገድ ደግሞ ወዳጆቼ እንድትመጡ አንድ ቁጥርና ሁለት ቁጥር የጻፋችሁ የደከማችሁም ደግሞ ከእናንተ ጋር አብረን እንጸልያለን። ጌታ የተባረከ ይሁን። መሲዬ እየተከተለችን አብረን እንጸልያለን። አዳዲስ ነፍሳት ለሆናችሁ አብረን ቀድመን እንጸልያለን። ከዛ በድካም ውስጥ ላላችሁ ደግሞ አብረን እንጸልያለን። መሲዬ አለሽ? ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ የምትቀበሉ ይህንን ጸሎት፣ የሞኝነት ጸሎት አብረን እንጸልያለን። የሞኝነት የሚመስል ጸሎት መጽሐፍ ቅዱስ በስብከት ሞኝነት ስለሚል፣ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ፣ እጅግ አድርጌ አመሰግንሃለሁ ይህንን ወርቃማ እድል ስለሰጠኸኝ፣ ይህንን ወርቃማ እድል ስለሰጠኸኝ በልጅህ በኢየሱስ ክርስቶስ ልትታረቀኝ ስለወደድክ አመሰግንሃለሁ። እኔ ኃጢአተኛዋ ልጅህን አሁን ተቀበለኝ። ክርስቶስ ኢየሱስ ለእኔ እንደሞተ እኔን ለማጽደቅ እንደተነሳ ደግሞም ባንተ ቀኝ እንዳለ ዳግመኛም እንደሚመጣ አምናለሁ። ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ። እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። አመንኩ። ስለዚህም ተናገርኩ። ስሜን በሕይወት መዝገብ ላይ ጻፍልኝ። በዚህ ሰዓት በቅዱሳን ፊት ሆኜ ጠላትን፣ ሰይጣንን፣ ዓለምን ሁሉንም ክጃለሁ። ልጄ አድርገህ ስለተቀበልከኝ አመሰግንሃለሁ። ቀሪ ዘመኔን ሁሉ ተረከብ። ዘመኔ በፊትህ ይለቅ። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ሃሌሉያ አሜን። መሲሕ ተባረክ። እግዚአብሔር ሆይ አሁን ወደ አንተ የመጡትን እነኝን ወንድና ሴት ልጆች ጌታ መንፈስ ቅዱስ ሆይ ጌታ ክርስቶስ አንተ ደግሞ ወደ ሰማይ ስትሄድ አደራ ሰጥተ የሄድከው ለሰው ሳይሆን ለመንፈስ ቅዱስ እንደሆነ እነዚህን አዳዲስ ነፍሳት እግዚአብሔር ሆይ
ላንተ አሳልፈን እንሰጣለን። መንፈስ ቅዱስ በመኝታቸው እንድትገናኛቸው፣ በመውጣት መግባታቸው እንድትገናኛቸው፣ የቃልህን ብርሃን ሁሉ እንድትከፍትላቸው፣ በዝማሬ እንዲጥለቀለቁ፣ በጸሎት ረሃብ እንዲጥለቀለቁ፣ ቃልህን በማንበብ እንዲጥለቀለቁ፣ ከቅዱሳን ጋር መንፈሳዊን ህብረት በማድረግ በቤተ ክርስቲያን በአካል ውስጥ ደግሞ እንዲበረቱ ጌታው የትኛውም አይነት ነጣቂ ተኩላ እንዳያገኛቸው አባቶ በልጅ በክርስቶስ ኢየሱስ ስም ጸለይ። አሁን ደግሞ ምን ጸልየው ወዳጆቼ፣ በድካም ውስጥ ላላችሁ ትላንት መንፈሳዊ ጉልበቶቻችሁ ኃያል የነበረ ዛሬ ደግሞ ይዛላችሁ፣ ትላንት በትልልቅ አገልግሎት ውስጥ የነበራችሁ ትላንት ጸሎት ህብረት አነፍንፋችሁ የምትሄዱ ትላንት ዝማሬ ሲባል ዝማሬ ናፍቋችሁ ወዲና ወዲያ እያላችሁ የዝማሬውን ጅረት ለመካፈል የምትሄዱ ትላንት ለመንፈሳዊ አገልግሎት ወንጌል ለወንጌል ስርጭት ለተለያየ አይነት ነገር ልባችሁ ይቃጠልባችሁ የነበረ ዛሬ ደግሞ ምን እንደነካችሁ ሳታውቁ በመንፈሳዊ ዝለት ውስጥ ላላችሁ ለእናንተ ደግሞ እንጸልያለን። አባትና አምላክ እግዚአብሔር አብ ሆይ በጌታ በኢየሱስ ክርስቶስ መጽሐፍ ቅዱስ እንደሚናገር ሰባራውን ጠጋኝ የመኖሪያ መንገዶች ሁሉ አዳሽ የምትሆን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለደከሙ ብርታትን፣ ለወደቁ መነሳትን፣ ጌታ ሆይ ለቀዘቀዙ መሞቅን፣ በመንፈስ ግለት እንዲነቃቁ ትላንት የነበራቸው መንፈሳዊ ህብረት ዛሬ እንዲነካ በጌታ በኢየሱስ ክርስቶስ ስም ኃይላችሁ ሁሉ እንዲነቃ በሄዳችሁበት ሁሉ የጌታ ኢየሱስ ክርስቶስን መልካምነትና በጎነት እንድትናገሩ፣ መድከም በህይወታችሁ እንዳይኖር፣ መዛል በህይወታችሁ እንዳይኖር፣ ማፈር በህይወታችሁ እንዳይኖር፣ ዝቅታ በህይወታችሁ እንዳይኖር፣ ከፍታ ብቻ በህይወታችሁ ውስጥ እንዲኖር የምትናገሩት ንግግር በጌታ በኢየሱስ ክርስቶስ ስም ልክ የሳሙኤል ቃል ከዳን እስከ ቤርሳቤ ጠብ እንዳይል፣ በእናንተ ውስጥ ያለው ደግሞ የክርስቶስ ኢየሱስ የወንጌል የምስራች ቃል ጠብ እንዳይል፣ በሄዳችሁበት ሁሉ አቅም ያለው ጉልበት ያለው ቃል ከአንደበታችሁ እንዲወጣ፣ በሄዳችሁበት ሁሉ የእግዚአብሔርን ክብር የምታንጸባርቁ፣ በሄዳችሁበት ሁሉ የንግግራችሁ ሁሉ ኢየሱስ የሆነ መንፈሳዊ ህይወታችሁ ለጎረቤቶቻችሁ አብረው ለሚሰሩ በቢሮ በትምህርት ቤት በስራ ቦታ በየትኛውም ቦታ የሚቀመስ የሚላስ ህይወት እንዲሆን በውጭ በውስጥም ባሉት ዘንድ ምስክርነት እንዲኖራችሁ ትላንትናው ኃይልና ክብር በጌታ በኢየሱስም ዛሬ እንዲነሳ። ትላንት የምታነቡ ብዙ ተሰብኮላችሁ አይደለም ገና ኢየሱስ ሲባል የልባችሁ ሽሉዳ ተነክቶ እንባችሁ የሚቀድማችሁ፣ ዛሬ በአዲስ መንፈስና ክብር ጌታ እንዲያገኛችሁ በጌታ በኢየሱስም እሱን በመፍራት እንድትባረኩ የእግዚአብሔርን ቃል በማጥናት የመረዳት ባለጠግነት ሁሉ እንዲያገኛችሁ በሄዳችሁበት ሁሉ የክርስቶስ ኢየሱስ የሚነበብ መልእክት እንድትሆኑ መንፈስ እንዲያገኛችሁ ክብር እንዲያገኛችሁ ቅባቱ እንዲያገኛችሁ በጌታ በኢየሱስ ክርስቶስ ስም የትላንትናው ረሃብ ይምጣ። የትላንትናው መንበርከክ ይምጣ። የትላንትናው ለቅሶ ይምጣ። የትላንትናው እንባ ይምጣ። በጌታ በኢየሱስ መንፈስ ቅዱስ እሳት የሆነው የእግዚአብሔር መንፈስ ክብር የሆነው እግዚአብሔር መንፈስ በአጥንትና በጅማቶቻችሁ ውስጥ ሁሉ አሁን ይግባ። ክብር ያገኛችሁ። ዝማሬ ብቻ በአንደበታችሁ ይሙላ። ባርኮት ብቻ በአንደበታችሁ ይሙላ። ምስጋና ብቻ በአንደበታችሁ ይሙላ። የቃሉ ረሃብ በእናንተ ላይ ይውደቅ። የጸሎት ረሃብ በእናንተ ላይ ይውደቅ። የቅድስና ረሃብ በእናንተ ላይ ይውደቅ። ጽድቅን የመውደድ ረሃብ በእናንተ ላይ ይውደቅ። ተነሱ። እግዚአብሔር ወይን ስካር እንደለቀቀው ጎልማሳ ከእንቅልፉ ነቃ ተብሎ እንደተጻፈ በእናንተ ጉዳይ እግዚአብሔር ይንቃ። የወደቃችሁ ተነሱ በጌታ በኢየሱስ ስም። እግዚአብሔር እንደገና አምላክ ነው። እንደገና ያስባችኋል። እንደገና ይደግፋችኋል። እንደገና ያቆማችኋል። ወዳጆቼ እግዚአብሔር ዛሬም በልጁ በክርስቶስ ኢየሱስ ሊታረቃችሁ ወዷል። እግዚአብሔር በክርስቶስ ከተቀበላችሁ በላይ በራሳችሁ በምንም ብትፍጨረጨሩ እግዚአብሔር በክርስቶስ ከተቀበላችሁ በላይ እግዚአብሔር እንዲቀበላችሁ ማድረግ አትችሉም። ነገር ግን የተቀበላችሁን አምላክ በተለያየ አይነት አእምሮን ባለማደስ ውስጥ በሃይማኖት ስርዓት ውስጥ ገብታችሁ የምትኳትኑ በጌታ በኢየሱስ ዛሬ መነሳት ይሁንላችሁ። ክብር ያገኛችሁ። አባባጆቻቸውን ይዘ እንድትመራ ጌታ ሆይ ለቃል በቃ የተከፈተ አይምሮ እንዲኖራቸው አስመሳይ ክርስቲያን ሳይ እውነተኛ ክርስትናን በህይወታቸው እንዲለማመዱ ክብርህ እንዲያገኛቸው አንተን መፍራት እንዲያገኛቸው በሰዎች ሁሉ ፊት የሚያንጸባርቁ የሚያብረቀርቁ እንዲሆኑ የሚያብለጨልጩ እንዲሆኑ ክብርህን ይዘው በገጠር በከተማ የሚወጡ ልጆች እንዲሆኑ አባቱ እኔ ጸልያለሁ። ጌታ ሆይ ስለሰማህን ተባረክ። በዚህ ያሉ ቅዱሳን ሁሉ ቤተሰቦቻቸው፣ ትዳራቸው፣ ትምህርታቸው፣ ስራቸው የእናንተና የእናንተ የሆነ ነገር ሁሉ የተባረከ የተጠበቀ ይሁን። ክፉ እንዳያገኛችሁ ለቤተሰቦቻችሁ ወንጌል ሳትመሰክሩ ማንንም በሞት እንዳታጡ እናቶቻችሁ፣ አባቶቻችሁ፣ ወንድም አክስቶቻችሁ፣ አጎታችሁ፣ የትኛውም አይነት በዙሪያችሁ ያሉ ወዳጆቻችሁ ኢየሱስን ሳትሰብኩ እነሱ እንዳይሄዱ እግዚአብሔር ቤተሰቦቻችሁን ይጠብቅላችሁ፣ ትዳራችሁን ይጠብቅላችሁ። ስራ ያጣችሁ በጌታ በኢየሱስም ስራችሁ ይከናወንላችሁ፣ ስራ ወደ እናንተ ይምጣ። ትዳር ያጣችሁ ትዳራችሁ ሁሉ ይስመርላችሁ፣ ትዳር ወደ እናንተ ይምጣ።
እግዚአብሔር በበጎ ነገር ያስገርማችሁ፣ እግዚአብሔር በበጎ ነገር ያጥግባችሁ፣ ክፉ አይንካችሁ፣ ዘመናችሁ ይባረክ፣ በመውጣት መግባታችሁ ተባረኩ፣ በሽታ ይነቀል፣ ክፉ ይነቀል፣ ማጣት ይነቀል፣ በጌታ በኢየሱስ ስም ተባረኩ፣ አሜን። አሜን አሜን። ተባረኩ ተባረኩ። ወገኖች እንኳን ደስ አላችሁ። ጌታን ያገኛችሁ እህት ወንድሞች እንኳን ደስ አላችሁ። በሰማይም በምድርም ታላቅ ደስታ ሆኗል። ይህም ይቀጥል። ተባረኩ ወገኖች፣ ብርክ በሉ። ዳንዬ ትከፍታለህ እንዴ? ትችላለህ ወንድምነት? ወንድምነት አልችልም፣ ከቤተሰብ ጋር ነኝ። ኦኬ በቃ ተባረኩ። ጌታ ቢፈቀድ እንገናኛለን። ጸጋ ይብዛላችሁ። እኔም እዚህ ጋር ላበቃ ነው። ብርክ በሉ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ ወገኖች። አሜን። ተባረክ። ወደ መተን ዩቲዩብ ቻናል ተመልካቾቻችን ዩቲዩብ ቻናላችንን ሰብስክራይብ ላይክ ማድረጋችሁን ስለማትረሱ ተገልጸናል። ስለዚህ ከእናንተ ጋር ነው ያለው።